ብስምላህ ረሕማን ረሒም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዓለይሂ ወሰለም። ውድና የተከበሯችሁ ተከታታዮች ሙስሊምና ሙስሊማት አሰላሙ ዓለይኩም ወረሕመቱላህ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያቸዋለሁ። ይሰማል ያ ጀማ? እሺ አህሊን ፊኩም እስኪ ሼር አድርጎ ኢንሻአላ ሼር ለማድረግ ሞክሩ ማለት ነው። እየተሰማ ከሆነ ሼር አድርጉ ኢንሻአላ። እሺ አህሌን ፊኩም ብያቸዋለሁ ኢንሻአላ። እሺ እየተሰማ ነው ማሻአላ፣ በጣም ደስ ይላል። እሺ የገባችሁት እስኪ ሼር አድርጉ ኢንሻአላ። ድክመታችንን በመሸፈን ከአባቶች ጎን በመቆም ቆራጥ ውሳኔ በመወሰን ከዚህ ከመጣብን የሞትና የደም መፍሰስ አደጋ እርሳ በርሳችን መጥፋትና ከመጥፋት አደጋ መወሰን መጠበቅ እንችላለን ማለት ነው። ነነዌ ህዝብ እንደሚጠፉ ተነገራቸው። የነነዌ ህዝብ እንደሚጠፉ ሲነገራቸው ነቢዩ ዩናስ መልእክተኛ ሆኖ ሂዶላቸው ነበር። ነቢዩ ዩናስ ካስተማራቸው በኋላ ግን ያ የመጣባቸው መዓት ጠፍቷል አልጠፋም? ጠፍቷል። ያ የመጣባቸው መከራ ጠፍቷል አልጠፋም? ጠፍቷል። ኢትዮጵያ ውስጥም ፍካረ ኢየሱስ ላይ 3 ዓመት ኢትዮጵያ የሙስሊም መጫወቻ ትሆናለች የሚለውን ነገር ማስቀረት ይቻላል። እሺ መርሐባን ኢንሻአላህ። ዛሬ ለማምራት የፈለግኩት ስለዚህ ሰውዬ ነው ማለት ነው፣ እንዳልክ በሚባለው ነው። በእርግጥ ለእሱ መልስ መስጠት ፈልጌ ሳይሆን ስርስር ሄዶ የሚያጨበጭቡት ክርስቲያኖችን አይቼ ነው ማለት ነው። ይህ ሰው ማለት አንደኛ በባይብል አያምንም ራሱ፣ ሁለተኛ አሸባሪ ነው። በባይብል የሚያምነው ብቻ አሸባሪነትን ነው ልጁ ማለት ነው። ኢንሻላህ ሼር አድርጎ በባይብል የሚያምነው ይህ ልጅ አሸባሪነትን ብቻ ነው የሚያምነው በባይብል ውስጥ ማለት ነው። ምክንያቱም ባይብል ጭፍጨፉ፣ ግደሉ፣ ያዙ፣ ቁረጡ ስለሚል ይህንን ብቻ ነው እውን ማድረግ የሚፈልገው። ከባይብል ሌሎችን አይቀበልም። ለምሳሌ ከዚህ በፊት በሴቶች ሴቶችን ይዞ በእንትን ላይ ሲጨፍር አይተን ነበረ። እሱ እንደሚለው መጽሐፍ ቅዱስ ባይልም ከመጽሐፍ ቅዱስ ውጭ የሆኑ አንድ እንትኖች አሉ፣ መጽሐፍቶች አሉ፣ ከመጽሐፍ ቅዱስ ውጭ ፍልስፍና ቃላቶች ማለት ነው፣ ወይም ሰው የጻፈ ሊቦለድ መጽሐፍቶች ማለት ነው። እዛ ውስጥ ላይ ምንድነው ዘፈን የማይፈቀድና መጥፎ እንደሆነ ተጽፏል። ያንን መጥቀስ ፈልጌ ሳይሆን ቦታውን ማየት ይቻላል ሌላ ቀንም አንብበያለሁ እራሱ ማለት ነው። ከባይብል ውጭ በሆነው ላይ ዘፈን ማዳመጥ ሀራም ወይም እንደማይፈቀድ ክልክል እንደሆነ ባይብል ውስጥ ላይ ተጠቅሰዋል። ነገር ግን እሱ ጭፈራ ቤት ቁጭ ብሎ ከሴቶች ጋር ሲጨፍር አይተን ነበረ፣ ሁላችንም አይተናል። በየሚዲያ ላይ ተለቀዋል። አስፈላጊ ከሆነ እሱም በዚህ ሚዲያም ሊለቀቅ ይችላል። ቀላል ነው ማለት ነው። ስለዛ ለምንድን ነው ዘፈን እንደማይፈቅድ ይናገራል? ሴቶችን አቅፎ ከሴቶች ጋር እንደፈለገ እየሆነ ነበረ። እነሆም ካሜራ ሲመጣ እንደዚህ ሆኖ ነው የተደበቀው ዘሎ ማለት ነው። ክርስቶስ በማቴዎስ ወንጌል ምዕራፍ 5:27 አካባቢ ላይ አታመንዝር እንደተባለ ሰምታቸዋል። ወደ ሴት አየ ሁሉ ያን ጊዜ የተመኛትን በልቡ ከእርሷ ጋር አመንዝሯል፣ ቀኝ ዓይንን ብታሰናክል ቆርጠህ ጣላት ነው የሚለው። ይቅርታ፣ ሙሉ ሰውነት በገሃነም ከሚጣል ከአካላት አንድ ቢጠፋ ይሻላል ነው የሚለው። እንደገና ወረድ ብላችሁ ብታይ ሴትን በመጨበጥ ብቻ ቆርጦ እንጥል ነው፣ ቀኝ ዓይንህን ብታሰናክል ቆርጠህ ጣላት ነው የሚለው ማለት ነው።
ይህን ለማለት የፈለግኩት ለምንድን ነው? ባይብል ላይ አያምነውም ራሱ አሸባሪነት ብቻ አያምናል ይሄ ልጅ ማለት ነው። ነገር ግን በሰላም በተቀመጥንበት ቦታ ላይ ዘሎ ይሰድባል እና ለን ኢንሻላ አንድ በአንድ የተሳደበው ምንድን ነው በሚለው ላይ ማየት እንችላለን። ነገር ግን አሁን መጽሐፍ ፈካረ ኢየሱስ የሚለው መጽሐፍ ራሱ ሊቦለድ ነው፣ ባይብል አይደለም። ባይብል አይደለም ሊቦለድ ነው። ሙስሊሞች ለሶስት ዓመት እንደሚያሰቃዩትና እንትን እንስማ ከራሱ ኢንሻላ እናም ስላላዝ መስማት ይቻላል። ሶስት ዓመት ኢትዮጵያ የሙስሊም መጫወቻ ትሆናለች የሚለውን ነገር ማስቀረት ይቻላል። ነገር ለእምነታችን ለሃይማኖታችን ግንባራችንም አንገታችንም በመስጠት እርስ በርሳችን መውደቅ በመቻል እርስ በርሳችን በመደጋገፍ የመጣብንን ደም የመጣብንን እልቂት የመጣብንን ውሸት የመጣብንን አጋንንታዊ አሰራር መጠበቅና ማስቀረት ይቻላል። አሊያ ግን እርስ በርሳ አትግደል ተብሏልና ወይም ደግሞ አታመንዝር ማለት አትግደል ወይም ደግሞ ሰይፍ አታውጣ ተብሏልና እጅህን ከኪስ አጥፈህ ብትቀምጥ ዛሬ አገር ቤት ካፒታል ከተማ አዲስ አበባ ላይ ጀምረውላት ነገ በየክፍለ ከተማው ገብተው ደምህን ያፈሱታል። ሌላ ደግሞ መጽሐፍ ቅዱስ አያምን የማልኩት ሌላ ይሄ ነው። በእርግጥ መጽሐፍ ቅዱስ እንግደሉ ይላል አትግደሉ ይላል። አትግደሉ የምለውን አምነህ ተቀብለህ እጅን ኪስ ላይ አድርጋ ቁጭ ብትል እነሱ እንዲገሉ ዝም ካልክ እንደምትከስረና በኋላ እንደምትቀራ ይናገራል። ይሄን ምን ለማለት ነው የፈለገው? አሸባሪነትን ያውጃል አልኩት እዚህ ጋር ነው። ተነስተ ግደል ነው እያላለው። እጅን ኪስ ላይ አድርጋ መቀመጥ የለም ተነስተ ግደል ነው ባጭሩ እያላለው ማለት ነው። ለእምነታችን ለሃይማኖታችን ግንባራችንም አንገታችንም በመስጠት እርስ በርሳችን መውደቅ በመቻል እርስ በርሳችን በመደጋገፍ የመጣብንን ደም የመጣብንን እልቂት የመጣብንን ውሸት የመጣብንን አጋንንታዊ አሰራር መጠበቅና ማስቀረት ይቻላል። አሊያ ግን እርስ በርሳ አትግደል ተብሏልና ወይም ደግሞ አታመንዝር ማለት አትግደል ወይም ደግሞ ሰይፍ አታውጣ ተብሏልና እጅህን ከኪስህ አጥፈህ ብትቀምጥ ዛሬ አገር ቤት ካፒታል ከተማ አዲስ አበባ ላይ ጀምረውላት ነገ በየክፍለ ከተማው ገብተው ደምህን ያፈሱታል ማለት ነው። ስለዚህ አሁን መደራጀት ነው መፍትሄው። ሁለት ነገር ነው መፍትሄው። በመነጋገር ድክመታችንን በመሸፈን ከአባቶች ጎን በመቆም ቆራጥ ውሳኔ በመወሰን ከዚህ ከመጣብን የሞትና የደም መፍሰስ አደጋ እርስ በርሳችን መጥፋትና ከመጥፋት አደጋ መወሰድ መጠበቅ እንችላለን ማለት ነው። ነነዌ ህዝብ እንደሚጠፉ ተነገራቸው። የነነዌ ህዝብ እንደሚጠፉ ሲነገራቸው ነቢዩ ዮናስ መልእክተኛው ሆኖ ሄዶላቸው ነበረ። ነቢዩ ዮናስ ካስተማራቸው በኋላ ግን ያ የመጣባቸው መዓት ጠፍቷል አልጠፋም? ጠፍቷል። ያ የመጣባቸው መከራ ጠፍቷል አልጠፋም? ጠፍቷል። ኢትዮጵያ ውስጥም ፍካረ ኢየሱስ ላይ ሶስት ዓመት ኢትዮጵያ የሙስሊም መጫወቻ ትሆናለች የሚለውን ነገር ማስቀረት ይቻላል። በምን ንስሐ በመግባት በምን በመደራጀት እሱን ነው የፈለግኩት። ከሰማችሁት ባጭሩ ስለሱ ለማስታወቅ አክል ነው። መልስ ለመስጠት የፈለግኩት ደግሞ ያው እዚህ ጋር ሚኪሽ ሆላ ጫቦ እዚጋ ግን አንድ ያሴች ሰፈርቶ ጨፈራ ቤቶቹ ሳይዘጉ መስጊድ አይሰራም ማለት ለኔ ፌር ገበገበኝ ነው። ይቺ ዜጋ ሳልታ ይቀናላልፍ ብዬ ነው። አንድ ዜ ምን አፈን አደረገ? ኢትዮጵያ የቁ ጊዜ ስለ አክሱም ጉዳይ ልንጠይቅ ኢትዮጵያ የቁ ጊዜ አክሱም ሄጄ ነበረ እና አክሱም አካባቢ ላይ አይቼዋለሁ። አካባቢው ሳየው ኦኬ፣ ብዙ ጊዜ ክርክር ያስነሳል አክሱም አካባቢ መስጊድ መሰራት የለበትም አንተም የለበትም ስትል ስለሰማሁ ነው። ብዙ ሰዎች እንደዚህ ብሎ አሉ። እኔ ግን አክሱም ላይ እንደሄድኩት እውነት ነው ነገር ለክሬ እኔ ኦርቶዶክስ ነኝ ሃይማኖቴን እወዳለሁ ምናምን ነገር ግን አክሱም ላይ ክለብ እንዳለ ታውቃለህ? አክሱም ከተማ ውስጥ እዚህ ጋር ሰማሁ ክለብ እንዳለ አሁን ነው የሰማሁት ብለዋል። ተከታተሉት። እዚህ ጋር አልሰማሁም፣ ከሚኪ ነው የሰማሁ። ይሄንን አክሱም ላይ መጠጥ ቤት ጭፈራ ቤት እንዳለ አሁን ነው የሰማሁት ብለዋል። ወደኋላ ተመልሶ ደግሞ ሌላ ውሸት ይናገራል። እስኪ እንከ እያለ መስጊድ የሰራ ማለት ክለቦቹ እያሉ ፌር ኦኬ፣ እሺ መልካም። እንግዲህ አክሱም በመጀመሪያ ደረጃ እኔም አክሱም ጽዮንን አውቃታለሁ። ሂጄ በበዓሉም በንግሱም ጊዜም ባይሆን አክሱምን ለማየት እና እዛ የወንድሞቼ አባት የትግራይ ተወላጅ ነው። ስለዚህ የወንድሞቼ አባት የትግራይ ተወላጅ ስለሆነ እሱ ህይወቱ እኔ ውጭ ነበርኩኝና አልፎ ነበር እና እዛ እሱን መቃብር ለማየትም ሂጄ ነበር ለሁለት ፐርፐዝ ማለት ነው። ስለ አክሱም ሳልሄድም ታሪኳን አውቃታለሁ። አክሱም ታሪኳን አውቃለሁ። አክሱም ጽዮን መገኛ ነች። ያሰጡ ቃላት የአባቶቻችን የሳባውያን የነገስታቱ በዛጉዌ ስርወ መንግስት። ነገር ግን እዚህ ጋር ያው ሊገባ ባልፈልግም ስለ አክሱም አውቀዋለሁ ብለዋል።
አስርቱ ያለ ያለው ራሱ ጽዮንም የጽዮን መገኛ ነች አለ። ራሱ ቅጥፈት ነው። ችሎታ አናቂም ካለ እዚህ ውስጥ ላይ መጥቶ መናገር ይችላል ራሱ ማለት ነው። ስለ አክሱም የሚያውቅ ቢሆን ኖሮ የጽዮን መገኛ ነች ብሎ አይናገርም ነበር። የሚባለው ጊዜ አምስቱ ሀያላን ሀገራት በሚባሉበት ጊዜ ኢትዮጵያ በአክሱም ስርወ መንግስት ዋን ኦፍ በጣም ከሮማውያን ቀጥሎ ከፋርስ ከኢራን ሀገሮች በጣም ጠንካራና መሰረቷ ጽኑ የነበረ የአባቶቻችን የእነ ቅዱስ ያሬድ ሀገር አክሱም ሲሆነች፣ ስለዚህ እቺ አክሱም የምትባል በዛ ላይ ደግሞ የእነ ንግስት ሳባ ብዙ ታሪክ ያለበት አገር አክሱም መሰረታችን ነች። የኛ ኢትዮጵያን የኦርቶዶክሶች መሰረታችን ነች አክሱም ማለት ነው። በዚህ አጋጣሚ ሙስሊሞች ከመካ መዲና ሲባረሩ ወይም መሐመድ ወደ ኢትዮጵያ ሂዱ በዛ ያለው ንጉስ ያስተዳድራችኋል ሲላቸው ወደ የት ነው የመጡት? አክሱም ሳይሆን የመጡት ውቅሮ የሚባል ሀገር ነው መስጊዱ ያለው። አሁን እነሱ እዚህ ጋር ውሸት ነው የተናገረው ራሱ። ምንም ማስረጃ የለው ሀታ። ስለዚህ ሰውየው እንኳን ስለ ነጃሺ ረዲየላሁ አንሁ ስሙን ራሱ አያውቁም ራሱ። ነጃሺ ሙስሊሞች በሚጠሩት ስም ያውቃል እንጂ ማንነታቸውን እምነታቸው ምን አይነት ስም እንደሆኑ አያውቁም። የት ላይ እንደኖሩትም አያውቁም ራሱ ማለት ነው። ይሄ ራሱ አንድ ሲተት ምን ያምታተዋል። አክሱም ነው ያረፍነው፣ እንደዚህ ይባል ነገር የለም። አክሱም ነው ያረፍነው፣ አክሱም መስጊድ መሰራት አለበት፣ ነጃሺ መስጊድ ሙስሊም አድርገነው ነው የሞተው ይላል። ኖ ንጉሱ የኢትዮጵያ ንጉስ ሙስሊም ሆኖ የሞተ ንጉስ የለም። ተቀብሏቸው ነው እንጂ አስተናግዷቸው ነው እንጂ የኢትዮጵያ ንጉስ ኢዛና ነው የሚባለው ኢዛኔ ወይም ሌላ ስሙ ራሳቸው እንጂ ሙስሊም አልኩ አያውቁም። ራሱ ኢዛና ነው የሚባለው የዛኔ የራሱ ስም አለ ምናምን ግን አላውቁም። አስተላ አስታውስኩም ብሎ ይናገራል። ስለ አንዱ እንኳን ታሪክ ያላወቀ ሰው ዝም ብሎ አይ ሙስሊም አይደለም ብሎ መናገር ለምን አስፈለገው ራሱ? ነገር ግን እዚህ ጋር እኔ ነጃሺ ሙስሊም መሆናቸው ምንም ጥርጣሬ የለው። ሀዲስ ላለ ቁርአን ያለ እሱ ቀላል ነው። እኔ ወደዛ መልገው ማንም ሰው ማንም ሙስሊም ያውቋል ራሱ ይንንገር። ነገር ግን ስለ ነጃሺ ሳያውቁ እንኳን የበፊቱ ስም እንኳን ማን እንደሆነ ሳያውቅ ነጃሺ ክርስቲያን ናቸው ሙስሊም አይደሉም ብሎ መናገሩ ራሱ ቅጥፈት ነው። አንድ ሰው እንዴት ስለ ራሱ መሪ ወይም ንጉስ ነጃሺ ታላቅ ናቸው እንኳን ታዋቂ ናቸው ስለሳቸው እንኳን ሳያጥና እንዴት ይቀመጣል ራሱ? የሃይማኖት አባት ከሆኑ ቄስ ከሆኑ ወይም ኦርቶዶክስ ወይም ያንን የአንተ ሃይማኖት ተከትሎ የሞቱ ቢሆን ኑሮ ስሙን እንኳን በትክክል አልጠረም አታውቁም። ራሱ ሙስሊሞች በሚጠሩት ስም ነጃሺ ታውቋል። ራሱ የበፊቱ ስም ማን እንደሆነ አታውቀውም። ስሙ ራሱ ጠፍቶ ሌላ ወሬ ነው ያወራው ማለት ነው። ሆነም ተቀብሎ ግን ኑሮ በሰላም ብሎ ቦታ ሰጧቸዋል። አልሰለመም እሱ አክሱም ላይ በፍጹም አልሰለመም ብለዋል። ያ ሁላችንም እናውቃለን። እኔ እዚህ ጋር ሰልሟል ወይስ አልሰለመም ብዬ ለመናገር አይደለም። በዚህ ውስጥ ላይ የፈለኩት ንግግሮች ስላሉ ነው የመጣሁት ማለት ነው። እሱን ኢንሻላህ እንደርሳለን። ነጃሺ ሰልሟሉ ሙስሊም ናቸው ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ሀታ ሰላተል ጀናዛ ሰግደዋል። የቁርአን አያደር ወርደዋል ራሱ ማለት ነው። አስፈላጊ ከሆነ እሱ በሰፊው መምጣት ይቻላል። ስለዚህ እዚህ ጋር ምንም እስልምናን አልተቀበለም ውሸትም። ስለዚህ እቺ እዚህ ጋር ንጉስ ነጃሺ የነበሩት አክሱም ላይ ነው ግልጽ ነው። እሱም አምኗል። ነገር ግን ተቀብሎ አልሞቱም ነው ያለው። ነገር ግን የሸኙት ወይም እነዚህ ሰዎች ወደ ሌላ ቦታ እንደሸኙት ነው እየተናገራለሁ። አክሱም ላይ አላረፉም እነዚህ ሰዎች እነዚህ ሰሃቦች ብሎ ነው የሚያወሩ። ይሄ የለውም ቅጥፈት ነው። ከየትም አያመጡም ራሱ ከባይብልም ሆነ ባይብል ራሱ አያውቁም። ነገች ከዛ ፊት ነው የተጻፈው። ከታሪክም ቢሆን ከኦርቶዶክስ ታሪክ ምናልባት አንዳንድ ቀጣፊዎች የተናገሩትን ንግግር ሊያመጣ ይችላል። እንደ ዳንኤል ክብረት አይነቶች የጻፉትን ያመጣል እንጂ ታሪኩ ራሱ የለም። ራሱ ከናካታ አያውቁም። ሰልሟል ወይስ አልሰለሙም? አልሰለሙም ካለ ግን ነጅግ ንጉስ ነጃሺ ረዲየላሁ አንሁ በአክሱም ላይ እንደነበሩት አምኗል። ራሱ ወደ ሌላ ቦታ እንደሸኙት ነው እየተናገረ ያለው ማለት ነው። ቦታ ሰጥቷል፣ እዚህ ጋር ረፉ ብለዋል። አክሱም 2000 ዘመን በሙሉ አንድ የሙስሊም ጠጠር ኑሮባት አያውቅም። አሁን ለምሳሌ መካ መዲና ላይ የእነሱ መቃብሩን ቤተክርስቲያን እንዳይሰራ የሚፈልጉ አይሰራም። እዛ ቤተክርስቲያን የለም ቤቷን የለ ቤተክርስቲያን እንኳን ቤተክርስቲያን ሊሰራ ያርዱዋል። ክርስቲያን የሚል ስም ማተብ አድርገን መሄድ አትችልም። ሰውን ይለ ማተብ አድርገን መሄድ አትችልም። ሰውን ይለ አይቻልም። መስቀል አድርገን መሄዳችን በባለፈው ቢን ሳልማን የሚባለው ሰውዬ ከመጣ በኋላ ክርስቲያኖች ሂደው እዚህ ጋር ያው አንድ የፈለግኩት አንደኛው ይሄ ነው። ኢየሱስ ያድናል። ኮሜንት አልፏል፣ ይቅርታ። ያው አንድ የፈለግኩት ይሄንን ነው። እሱም ምንድን ነው አክሱምንና መካን አንድ ለማድረግ ይፈልጋል፣ ሰውዲን ማለት ነው። አንደኛ አክሱምም ሆነ ኢትዮጵያ የሙስሊሞችና የክርስቲያኖች ነው። ሰውዲ ማለት ደግሞ 100%
100% ሙስሊሞች የሙስሊም ሀገር ነች ራሱ። አክሱምና ኢትዮጵያን ምን አደረገ? አክሱም ላይ ሙስሊሞች አሉ። ራሱ ያሉት ሙስሊሞችን ያምንና ምን ይላል? በቤታቸው ላይ ሲገሩ መስጂድ አይሰጥም ማለት ነው። ነገር ግን በሱ ፍልስፍና አይደለም የሚሆነው። አንድ ሁሉም ነገር ቀስ በቀስ ይሆናል ራሱ ይሳካል ማለት ነው። ነገር ግን አክሱም ላይ በመጠጥና ባልሆነ ነገር በስሙት የተዘፈቁ ቄሶች በሙሉ አጠቃላይ ኢንሻአላህ ሙስሊም ሆናሉ። የማይቀራ ነው ኢንሻአላህ። ሀቁን ያውቃሉ ማለት። ነገር ግን አንድ ቦታ ለጊዜው እንጂ የሚጨቆነው ልክ እንደማካ ማለት ነው። ከጊዜ በኋላ ግን ነስር መጣል ራሱ ማለት ነው። ይሄንን መልስ ሲሰጥ ምን ይላል? ቤት ውስጥ ላይ ይስገዱ እነሱ ይላል። እንግዲህ ሳውዲ ተብሎ ክርስቲያን የለም፣ ሳውዲ ተብሎ አይሁዳን የለም፣ ሳውዲ ተብሎ መጆስ የለም። 100% ሙስሊም ነው። ለሙስሊም ሀገር ነው። የአረባት ሀገራት በሙሉ አጠቃላይ ሙስሊሞች ናቸው የሚበዙት ማለት ነው። ኢትዮጵያ ደግሞ ሙስሊም ሳይሆን ክርስቲያንም ሙስሊምም ፕሮቴስታንትም ኦርቶዶክስም ካቶሊክም ይሆያም እንዲሁም ደግሞ ሌሎች ዋቄፈታም ሁሉም አሉ። ኢትዮጵያ የክርስቲያኖች ሳትሆን የሙስሊምም የክርስቲያንም የሌሎች ሃይማኖትም ነው። የደቡብና የሰሜን የምስራቅና የምዕራብም ነው ማለት ነው። የአጠቃላይ የብሔር ብሔረሰቦች ሀገር ናት። ነገር ሳውዲ ማለት በአንድ ህግ የሚመራ የአንድ አማኝ ሙስሊሞች ሀገር ብቻ ነች ማለት ነው። እሱ ደግሞ እዚህ ጋር ምንድነው እያላለሁ? አክሱምና ኢትዮጵያን አንድ አክሱምና ሳውዲን አንድ ለማድረግ ይፈልጋል። ይሄ ሰላም ሲባባሉ ነበረ። ገና እሱም ገና መሰረትም አልተቀመጠም። የቤተክርስቲያን በወሬ ደረጃ ነው፣ ዲፕሎማት ነው። ገብቷል። ግን ለሁለት ሺህ ዓመታት ግን ወይም ደግሞ ከሁለት ሺህ ዓመት በፊት አንድ ሺህ ምናምን ዓመት ሲል እስከ ሁለት ሶስት ዓመት በፊት ሳውዲ አረቢያ ላይ አይደለም መስቀል ማተብራ ርስቶ አድርገ ሜዳችን ትቀነጠሳለህ፣ ትታረዳለህ። ገብቷል። ትታረዳለህ፣ አትችልም። ስለዚህ ይቺ ኢትዮጵያ የምትባል ሀገር ደግሞ እነሱን ተቀብላ ስታስተናግድ፣ ይቺ አክሱም ደግሞ አክሱም ጽዮን የምትባለው ሀገራችን ደግሞ ልክ እነሱ መዲና ብለው እንደሚያከብሯት በሙሉ እዚች ቦታ ላይ እንዲሰራ አንፈልግም። ገብቷል። የእኛም የክብራችን መገለጫ የተቀደሰው ቦታ መገለጫ የተቀደሰው ቦታ ይቅርታ፣ እዚህ ጋር ያው የተቀደሰ ነው ወይስ አይደለም እሱን በሂደት ማየት ይቻላል። ራሱ ቀላል ነው። የክርስቲያን ቤቶች በሙሉ በተለይ ኦርቶዶክሶች የምትሉት ምን አይነት ስራ እንደሚሰሩት እናውቃለን። ራሱ ጣዖት ብላቸው የያዛችሁት ማለት ምንድን ነው? ታቦት ብላቸው የያዛችሁት ራሱ ምን እንደሆነ ታውቃላችሁ። ውስጡ ላይ ምን እንዳለ ራሱ ማለት ነው በደንብ ስለሚያውቁ ነው። ራሱ ውስጡ ላይ ያለው ሌላ ነገር ምንም አይደለም። ታቦት ውስጥ ላይ ምን እንዳለ እሱ ማየት ይቻላል። የተቀደሰች ነች ከተባለ ውስጡ መቀደስ አለበት። ቆይ አንድ የተቀደሰች ናች የሚባል ከሆነ ይሄም መቀደስ አለበት ማለት ነው። ራሱ ይሄም መቀደስ አለበት። ባይብልና አይደል ቅዱስ ነው ወይስ አይደለም እሱን በኋላ እናያለን። ይቀመጥ፣ አሁን ንግግሩን ቀጥል። እንሻላ መቀመጫ ነች፣ የተቀደሰ ቦታ መቀመጫ ነች። ስለዚህ የተቀደሰው ቦታ መቀመጫ ከሆነች እኛ ደግሞ የተቀደሰውን ቦታችን እንዲረክስብን አንፈልግም። አይቻልም። ይሄን ነው የፈለግኩት፣ የተቀደሰ ቦታ እንዲረክስብን አንፈልግም ማለት ኦልሬዲ በሱ አስተሳሰብ ልክ ሬስ ላይ እንደጻፍኩትም ሙስሊሞች የረከሱት ናቸው ማለት ነው። በሱ አስተሳሰብ እኛ እርኩሶች ነን ማለት ነው። ነገር ግን ሙስሊሞች አይደለም። ሙስሊም ማለት ጽድት አለ ነው። ሙስሊም ማለት ጽድት አለ ነው ራሱ ማለት ነው። የረከሳ እርኩስን የሚያስተምር የያዘ እርኩስ የሚሄደው የሚጓዘው መንገድ እርኩስ አይደለም፣ ጽድት አለ ነው። ነገር ግን እንደናንተ አይነት እንደ ቄሶች እንደ ሌሎችም ሙስሊም ሼኮች ተብሎ ብልታቸውን ለዝሙት የሚዳርጉት አይደሉም ራሱ ማለት ነው። ይሄንን ለማለት የፈለኩት እኔ አይደለም፣ ከኦርቶዶክስ የወጣ ፕሮቴስታንት የተናገረው ነው። ግን ማዳመጥ እንችላለን። ኢቨን በዚህ በክርስቲያኑ ዓለምም በእግዚአብሔር ስም በቃ በኢየሱስ ስም እያሉ ሽቶ ነገር የሚቀቡ ውሃ ነገር የሚረጩ እንደዚህ ደግሞ ይሄ ነገር የሆነ ነገር ቁስ ነገር የሚሰጡ ሰዎች ካሉ ተጠንቀቁ። በእውነት ነው የምላችሁ። እዛ ውስጥ ድግምት አለ፣ እዛ ውስጥ አስማት አለ። ነቢይ መሆኑ በምን አረጋገጥ? ትክክለኛ አገልጋይ መሆኑ በምን አረጋገጥ? እሱ ውስጥ አስማት እንደሌለ፣ እሱ ውስጥ ጥንቆላ እንደሌለ፣ እሱ ውስጥ የመናፍስት አሰራር እንደሌለ በምን ለየው? በምን አወቀው? ስለዚህ ተጠንቀቀው፣ ተጠንቀቀው። በእውነት ነው የምላችሁ
ቄሶቹ እኮ በምንድን ነው ህዝቡ የሚገቡባቸው? ቄስ ነን ብለው ነው የሚገቡባቸው። መስቀል ይዘው ነው የሚመጡባቸው። ከመስቀሉ በስተጀርባ ግን ድግምቷል። ታቦት ይዘው ነው የሚመጡባቸው። ከታቦት በስተጀርባ ግን ድግምቱ አለ፣ ድግምቱ አለ፣ አስማቱ አለ፣ ጥንቁልናው አለ፣ ጥንቁልናው አለ። ግልጽ ነው ማለት ነው የተናገረው። ነገር አልጨረስ ነው። ክርስቲያኖች ስሙ፣ እዚህ ውስጥ ላይ ያላችሁት እኔ አይደለው የእናንተ ሰው ይመስል ምን አይነት የረከሳችሁት እንደሆናችሁ ወይም አጠቃላይ ሳይሆን አለ የረከሱት ራሱ ይህ ልጅ ራሱ ይናገራል። ቤተክርስቲያን ውስጥ ላይ ሆኖ ለጥቅማ ጥቅም ብሎ ራሳቸው ሌላ ለመዶ የሚኖሩት አሉ። እነዚህ ሰዎች ሄዶ እንዳይከተሉት እና እስልምና እንዳይቀበሉት ነው በማለት በራሱም ይናገራል ማለት ነው። እስኪ እንከታተል ይህንን ሰው። አንዲት እህት በቅርቡ ስትመሰክርልኝ ነበር የደረሰባት ነገር፣ በጣም አሳዛኝ ነገር። ከአሜሪካ ነው ደውላ የነገረችኝ። በጣም አለቀስኩኝ ስትነግረኝ፣ በእውነት በጣም አለቀስኩኝ። ቄሱ ሁልጊዜ እየመጡ የውሃ ድጋም እያሉ ይደግሙልናል፣ ጸበል እያሉ ይደግሙልናል አለች። ይደግማሉ ይደግማሉ፣ ቄሱ እየመጡ ከዛ በኋላ ያው የውሃ ድጋም ሰባት ቀን መሙላት አለበት እያሉ በየጠዋቱ እየመጡ በግዕዝ ነው የሚደግሙት አለች። መጽሐፍ ዘርግተው ነው የሚደግሙት። ምን እንደሚደግሙ አላቅም እኔ። ባለቤቴ ሁልጊዜ ጠይቀዋለሁ። ይሄ ነገር እኮ ከባድ ነው፣ እኛ አንሰማው የሚሉት ነገር። ሁለቱም ደግሞ መጋጨት ጀመሩ፣ ባልና ሚስት መጋጨት ጀመሩ። ይገርማቸዋል። ከዛ በኋላ የሚሉት ነገር እኮ አንሰማም፣ ለምንድን ነው ይሄ ድጋም የማይቋረጠው ትለዋለች እሷ። ኖ ችግር የለውም፣ ይሄ እኮ ቤታችን የሚጠብቁ መላእክት እኮ የሚላኩት እኮ በዚህ ድጋም ነው። ቤታችን ይጠብቃሉ መላእክቶቹ። የትኞቹ መላእክቶች? የሰይጣን መላእክቶች? የሰይጣን መላእክቶችስ ቤት ይጠብቃሉ ያጠፋሉ? በጣም ነው የሚያሳዝን። ከዛ በኋላ ምን ቢሆን ጥሩ ነው? መጨረሻው ላይ ሰባተኛው ቀን ላይ እሱ ስራ ሂዶ እሷን አጠምቅሻለሁ ይሏታል። በምንድን ነው የሚያጠምቁ? እኔ ደግሞ አለች ምን እንደተደረገብኝ አላውቅም፣ ባለቤቴን ትቼ እሳቸውን ማፍቀር ጀመርኩኝ አለች። አፈቀርኳቸው ቄሱን አለች፣ ወደድኳቸው አለች። ከዛ በኋላ አጠምቅሻለሁ፣ ዛሬ የምትጠመቂበት ቀን ነው፣ ወለተ ማርያም አሉኝ አለች። ከዛ በኋላ እሺ ብዬ ባዝሩም ገባሁኝ አለች። በጣም የሚገርማችሁ ነገር ልነግራችሁ ነው፣ በእውነት ትምህርት እንዲሆናችሁ ነው የምነግራችሁ። በጣም አስገራሚ ነገር፣ ያስለቀሰኝ ነገር ነው የምነግራችሁ። በጣም የሚገርማችሁ ነው፣ የተንኮላቸው ተንኮል ልነግራችሁ ነው። ከዛ ልብስሽን አውልቅ ያሉኛል። ልብሴን አወለቁ አለች። ቀሚሴን አወለቁኝ አለች። ከዛ በኋላ ደግሞ እንደገና ጡት መያዣሽንና ፓንትሽን አውልቅ ያሉ። ይሄ በተአምር አላወልቅም አልኳቸው አለች። አላወልቅም ስላችሁ አለች። እንግዲያውስ አሉኝ አለች። ሰይጣኑ ጡትሽ መያዣ ውስጥና ፓንትሽ ውስጥ ነው ተደብቆ ያለው፣ ካላወጣሽው አይሆንም። ተመልከቱ፣ ሰይጣኑ ምን ውስጥ ተደብቋል አሏት። ጡት መያዣሽ ውስጥና ፓንትሽ ውስጥ ሰይጣኑ እዛ ውስጥ ተደብቋል፣ ጋኔኑ እዛ ውስጥ ተደብቋል፣ ካላወጣሽው አይሆንም አሏት። ምን ፈልገው ነው የቄስ? ምን ፈለገ ውስጥ ነገር? ጡት መያዣ ውስጥ ሰይጣን ይደበቃል? ፓንት ውስጥ ሰይጣን ይደበቃል? ተመልከቱ፣ ተንኮላቸው ተመልከቱ። ለመድፈር ነው እኮ ይህን ሁሉ እኮ እሷ እንዲደፍር ነው። መጨረሻ የሆነውን ነገር ልነግራችሁ ነው። በእውነት በጣም አሳዛኝ ነገር፣ ያስለቀሰኝ በቃ በእውነት በጣም ነው ያለቀስኩ። እና ጡት መያዣሽ ውስጥ ጋኔኑ እዛ ነው የተደበቀው። አንቺና ባለቤትሽ ያጣላው የቤታችሁ በረከት የበላው እዚህ ውስጥ ጡት መያዣሽ ውስጥ ነው የተደበቀው፣ ፓንትሽ ውስጥ ነው የተደበቀው። ስለዚህ ፓንቱን አውጪው፣ ጡት መያዣውም አውጪው። ከዛ በኋላ አጋንንት ሲወጡ ታያለሽ አልዋት። ከዛ በኋላ ፓንቷን አወጣች። አወጣሁኝ አለች ስትነግረኝ፣ እያለቀሰች ነው የምትነግረኝ። ከዛ በኋላ ጡት መያዣዋም ስታወጣ እዛው ደፈሯል። ይሄ ነው እኛ እንደዚህ አይነት የረከሰን ሰዎች አይደለንም ለማለት ፈልጌ ነው። ሲቀጥል ደግሞ ወደ ባይብል እንድንመጣ በደንብ ነው የሚናገረው። ለምሳሌ ሙሴ ነው የሚለው ሉጤ ማለት ነው። በራሳቸው ልጆች ዘፍጥረት 19 ላይ አለ። ከራሳቸው ልጆች ጋር ከሁለት ልጆች ጋር በተኛበት ሰዓት እግዚአብሔር የቱ ጋር ነው ስትት ነው ያለው? ዝሙትን ፈቅዷል ማለት ነው። በገዛ ልጆቹ ወይም የገዛ ልጆቹ ሉጤን ሲደፍሩ ወይም ሙሴ ሉጤ ከገዛ ልጆቹ ጋር አብሮ ሲተኛ ሁለቱም ልጆች አርግዞ ሲወልዱ እግዚአብሔር የቱ ጋር ነው የተቃወሙ? ስለዛ ተባባሪነት እጃለ ማለት እንደዚህ አይነት የረከሰ አስተሳሰብ ያለን አይደለን የሚኛ እንዲያረክሱት ብሎ ስለተናገረው ለዚህ ነው መልስ እየሰጠው ያለት። ሌላኛው ደግሞ ለሆድ በሽታና ለምናምን እሱን በሰፊው ማለት እንችላለን። መጠጥ በመጽሐፍ ቅዱስ በሚለው ላይ ማለት እንችላለን።
ለጥቅማን ለሆድ በሽታን ለመሳሰሉት ነገር የወይን ጠጅ ጠጡ እንደሚለው አይነት ሃይማኖት አይደለም ያለነኛ። አንድ ሰው ደሃ ከሆነ ለ ደህነቱን ደህነቱን እስከመራሳ ይጠጣ ይላል። ግን ከሰከረ ይስከር እንደሊሰክርም ወይም ራሱን ለማጥፋት ወይም ለአደጋ ለማጋለጥ ለፈለገ ሰው አጠጡትን እንደው እንደዚህ አይነት አሳሳብ አይደለም ያለነኛ። መስጂዳችን የተቀደሰ ነው፣ አምልኮታችን የተቀደሰ ነው። እኛም ደግሞ ለአላህ ስብሐተ ቅዱስ ለመሆን የምንሰራነን እንጂ ሙስሊም ከተባለ ለአላህ ስብሐተ እጅ ግርና የሚሰጥ እንጂ ቆሻሻ ነገርን የሚያስተምር አይደለም። አሁን እሱ እንዲያረክሱት አይፈቀድም፣ የተቀደሰው ነገር ነው አለው። የተቀደሰው ማለትማ ከጠላ እስከ ጠጃ ማን እንደሚጠጣ እኛ እናውቀዋለን። ጽዋ ያለ ይዞ የሚዞር ማን እንደሆነ እናውቃለን። እናንተ ኦርቶዶክሶች ውስጥ ነው አለው፣ ቄሶች ውስጥ ነው አለው። ታቦት የምትሉስ ውስጥ ላይ ውስጡ ላይ ምንድን አለው? ቆሎ እና ጠጣ ጠላ ነው ያለው ራሱ። ለዛም ነው አንድ ሚማን አንድ ከመጽሐፍ የኦርቶዶክሶች አማኝ የሆነ ተከታይ ከቄስ ውጭ ሊነካ እንዳትፈልጉት። ውስጥ ላይ ያለውን ጠጅና ማለት ውስጥ ላይ ያለው ጠላና ቆሎን እንዳዩት ነው። ታቦት የተከበረ ነው፣ የተቀደሰ ነው። ሆካል መሄድ እንዲህ ብለዋል፣ እስኪ እልል በሉት መንቀሳቀስ አልንቀሳቀስም ብለዋል ትላላችሁ። መልሳችሁ ደግሞ እናንተ ለሌባ እኮ ታቦትን እኮ ሌባ ሰረቀ ትላላችሁ። ቄሶች ወደ ፈለጉበት ቦታ እንኳን ለመውሰድ እምቢ ያለ ታቦት ለሌባ ተነስቶ ሲሄድ ነው ለእኔ የገረመኝ። እንደዚህ አይነት የረከሰ አስተሳሰብ የለንም እኛ ውስጥ ላይ። ነገር ግን እነሱ የፈሩት ምንድን ነው? እስላም ትክክለኛ እንደመሆኑ መጠን እነዚህ አክሱም ውስጥ ላይ አሁን የሚንጫጩት ግን ከጊዜ በኋላ እንሻላ ይሰራል። ራሱ መቶ በመቶ ይታመናለው ይሰራል፣ መስጂድ ይሰራል እንሻላ። ምክንያቱም አላህ ስብሐተ የራሱን ሃይማኖት የራሱን ዲን መለኮታዊና ወይም ሰማያዊ የሆነ ዲን ለማድረስ ራሱ ቃል ገብቷል። እያንዳንዱ መስማትና ሐቀቁን ማወቅ ግዴታ ነው። አሁን እነዚህ እስላም ገዳይ ነው የሚሉ ሰዎች ውስጡ ላይ እስላም ሰላም ነው የሚል ስሜት ስላለ ያንን ለማውጣት ነው በአፍ የሚወጭት። እስላም ትክክለኛ አይደለም የሚሉት ትክክለኛ ነው የሚል ውስጣቸው ቀልባ ውስጥ ላይ ስላለ በጩኸት ምናልባት ያ ትክክለኛ ነው የሚባለው አመለካከት ይጠፋል በማለት ነው የሚጮት። ስለዚ አሁንም እስኪ ቆም ብላቸው እንዲታስቡት። አንዳንድ ክርስቲያኖች ታቦት ተሰረቀ ታቦት ተሰርቀ፣ ግን የሚሰርቀው የራሳችሁ ዲያቆኖች ናቸው የራሳችሁ ቄሶች ናቸው። ሰርቆ ሽጦ አሜሪካን የፈለጉት ነገር የሚሄዱት ከእናንተ ውስጥ ነው ያለው። ነገር ግን እናንተ ቄሶች በአመት አንድ ቀን የሚሆነው ሁለት ቀን ወይም ታቦት የሚወጣበት ቀን ለማውጣት ፊት ስትፈልጉ መስጂድ እንደዚህ ካልሆነ አልንቀሳቀስም ብለዋል፣ እልል ካላችሁት አልንቀሳቀስም ብለዋል፣ ካልዘምራችሁት አልንቀሳቀስም ብለዋል ታቦት ትላላችሁ። ለመስረቅ እንዴት ለሌባ ተነስቶ ይሄዳል የእናንተን ታቦት? መልሱኝ እስኪ ይህንን። ለመስረቅ እንዴት ሆኖ ነው ታዛዥ ሆኖ የሚሄደው? ይሄን ለሌቦች እጅ ሰጥቶ መሄድ ለመልካም ነገር ደግሞ እንቢ የሚል ማለት ነው። እንደዚህ አይነት የረከሰ አስተሳሰብን የምናስብ ሰው አይደለንም እኛ። አልሐምዱሊላህ ወደ ባቢል እንመጣለን፣ ምንም ችግር የለው። ሌላ ደግሞ ያው ከመርከስ መርከስ ማለት ዝሙት መስራት ነው። ቅድም ሰምተናል መጽሐፍ ቅዱስን በተመለከተ እዚህ ላይ ምን ይናገራል። አጠቃላይ ስለ ዝሙት የሚያወራ ራሱ ብዙ አለ። ነቢይ ከክሌ ጋር ዝሙት ሰራ ይላል። እንግዲህ ነቢይ ከሰራ እኔስ ማን ነኝ የሚለው መድፈሩ አይቀርም። ነቢይን በመቅጣት ፋንታ የነቢዩን ልጆች ቀጠው ይላል። እነ ዳዊትን ብናነሳ ማለት ነው። ሉጤ በገዛ ልጆቹ ዝሙት ሰርተ ይላል፣ ሰርቶ ወለደ። ያ አሁን በኢየሱስ ዘር ሐረግ ላይ ተቀምጧል። በዘዳግም ምዕራፍ 23 ቁጥር 1 እስከ 5 ባለ ላይ ዲቃላ ወደ ሁለት አካባቢ ላይ ማለት ነው ዲቃላ ወደ እግዚአብሔር ጉባኤ ይግባላል። እስከ 10 ትውልድም እንደማይገባ ይናገራል። ነገር ግን ከሉጤ የተወለዱት ከራሱ ልጆች ከአባት ልጆች በገዛ አባታቸው ላይ ወይም የገዛ አባት በልጆቻቸው ላይ የተወለዱ ልጆች ሴት ልጆች ለአባታቸው የወለዱት ልጆች በኢየሱስ ዘር ሐረግ ላይ ተቀምጠዋል። አንድ ቦታ ላይ ዲቃላ ወደ መንግስተ ሰማያት አይገባም ወይም ወደ ጉባኤም አይገባም እስከ ስብ ትውልድ እንደማይገባ ይናገራል። ጉባኤ ወይስ መንግስተ ሰማያት እስከ ኢንሻላህ እሱን እናያለን ማለት ነው። ወደ እግዚአብሔር ጉባኤ ይግባላል እስከ አስር ትውልድ ነው የማይገባው። ስለዛ እንደዚህ አይነት የረከሰ አስተሳሰብን የሚያስብና የሚያስተምር ሃይማኖት አይደለም ለእኛ ያለን ለማለት ፈልጌ ነው።
ኢየሱስንም ብንወስድ ኢየሱስም ራሱ የወይን ጠጅ ጠጭ ነው ተብለዋል። ሉቃስ ወንጌል ምዕራፍ 7 ቁጥር 34 ላይ ገብታችሁ እየተስቀኝ ምን ይላል? የሰው ልጅ እየበላና እየተጠመተዋልና እነሆ በላተኛና የወይን ጠጅ ጠጪ የቀራጮችና የኃጢአተኞች ወዳጅ አላችሁት ወይም ይሉታል በማለት ተጽፏል። ራሱ ገብታችሁ ማየት ትችላላችሁ። እኔ የፈለኩት ምንድን ነው? የወይን ጠጅና የወይን ጠጅ የሚጠጣ የተባለው ነው የፈለኩት። ስለዚህ እንደዚህ አይነት ጠጅ ነው የሚፈቅድ መጠጥ ነው የሚፈቅድ አንድ ሰው እንዲሰክር የሚፈቅድ ሃይማኖት አይደለም። እስላም ማለት ጽድተ የየተኛው ሼክ ነው መስጂድ ሲገባ መጠጥ ይዞ የሚገባ? የየተኛው ኡስታዝ ነው ሲጠጣ ያያችሁት? የየተኛው ኡስታዝ ነው እንደዚህ ደፈራ እንደዚህ ያደረገ ሲባል ሰማችሁት? የየተኛው ኡስታዝ ነው ታቦት ሰረቀ ቅርጽ ሰረቀ ሲባል ሰማችሁት? እኛ የምናረክ ሳይሆን የእናንተ እርኩስነትን አራግፈን ወደ ቀጥተኛው መንገድ የሰው ልጆች ስለሚመጣ ነው እንደዚህ አይነት ነገርን እየሰሩ ያሉት ማለት ነው። ሌላ ደግሞ ያ እንትንን በተመለከተ መጣጣትን በተመለከተ ኢየሱስ በዮሐንስ ወንጌል ምዕራፍ 2 ላይ መስለኛል ምዕራፍ 2 ቁጥር 7 ላይ ማለት ነው የወይን ጠጅ ባለቀ ጊዜ ውሃ ሙሏችሁ ውሃ ሙሉት አለ። ሞሉት ማለት ነው ውሃን ሞሉት ጋኔን ላይ ማለት ነው። ኢየሱስ ለመጀመሪያ ጊዜ ያደረገው ታምር ምንድነው? እንደ ባይብል አረዳድ ስንል ሰይጣናዊ ነው ታምሩ አሽ ማለት ነው። ምንድነው? ውሃን ወደ ወይን ጠጅ ቀይሮ ሰዎች ጠጥቶ መስከር አለባቸው ሰካራ መሆን አለባቸው። ሰካራምነት ደግሞ ሰይጣን ነው ሰይጣናዊ ታምር ነው ማለት ኢየሱስ ሰራ ብለ ያስቀመጡት ምንድነው? በእኛ ስንናገር በሕፃንነት ተናገሩ ነው ኢየሱስ ተናገሩ። እናቷን ወይም እናታቸው ከአይሁዳ ሴራ ከመግደል ዝሙተኞች በሚገደሉት ቅጣት እንዳትገደል ነጻውት ኢየሱስ ማለት አላህ ስብሐተ በዋለ ውለታ ለእናቱ ለልጁ ማለት ነው። ልጁም እንዳይገደል እናቷም እንዳትገደል አላህ ስብሐተ ወተዓላ ነጻ አውጥቶታል። የመጀመሪያ ታምር ይሄ ነው። ወደ ባይብል ሲመጣ ደግሞ ምንድነው? ሰዎች ሲከሩ ብሎ ውሃን ወደ ወይን ጠጅ መቀየሩ ነው። ታዲያ ይሄን የሚያስተምረው ጠጅንና መጠጥን ስለሚፈቅድ አይደል? እንደ እናንተ በታቦት ብላችሁ በተባስቀመጣችሁት ላይ መጠጥ ይዛችሁ የምትዞሩት አስካሪው ነው ጣላን ይዛችሁ የምትዞሩት ቆሎ ይዛችሁ የምትዞሩት እንደዚህ አይነት የተሳሳተ አመለካከትን የምናይ ሳይሆን እኛ ንጹሆች ነን አልሐምዱሊላህ። እኛ እንደው ንጹሃን ከልብ ንጹህነት መጀመሪያ ምን ከተለው ሹሩጡ ሰላት ወይ ለምሳሌ አንድ ሰው ስለ ሰላት ከመጻፉ በፊት ስለ ጽዳት ነው የሚያምናገረው። ሌላ ነገር ይቀርና ማለት ነው አንድ ሰው ሰክሮ መስከረ ይችላል መጠጣት አይችልም መስከረ አይችልም ራሱ። ባይብል ላይ ብናየው ሁለት አይነት አታያት አለ። ምክንያቱም ከአባቶቻችን የተወረሰ ታሪክ አይደለም ወይ ብሎ እንትን ማን ነው ኢዮብ እንደጻፈውላ ሁለት አይነት ብዙ ሰዎች የጻፉ ከ42 በላይ የተረኩት ታሪክ ስለሆነ የተራሪስ ብራሳ የሚጋጭ ቃላቶች አሉ። ክርስቶስ ፈቅዷል መጠጥን ጠጡን ብሎ ሰጥቷል። እስኪ እንየው ዮሐንስ ወንጌል ላይ ካፍተን ውሃ ሙሏቸው ካለ በኋላ አሁን ቀጣችሁ ለአሳዳሪ ስጡት አላቸው ይላል። ሰጡትም አሳዳሪዎችም የወይን ጠጅ ዮሐንስ ወንጌል ምዕራፍ 2 ቁጥር 9 ላይ አሳዳሪዎችም የወይን ጠጅ የሆነ ውሃ በቀመሱ ጊዜ ከወዴት እንደመጣ አላወቁም። ውሃ የቀዱ ተገልጋዮች ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል ከሰከሩም በኋላ ማንኛውን አንተስ መልካም የወይን ጠጅ እስከሁን አቆይተሃል አለው ይላል። እስከሁን አቆይተሃል አለው ይላል። ስለዚህ ኢየሱስ ይህንን ታምር ኢየሱስ ይህንን የምልክቶች መጀመሪያ በገሊላ ቃና አደረጋ ምንም ውሃን ወደ ወይን ጠጅ ቀየራ ሰዎች ያንን ጠጥቶ ሰከሩ። ይሄ ሰይጣናዊ አስተሳሰብ ነው። ስለዚህ እኔ ይሄንን ለማምጣት ተፈልኩት እኛ ሙስሊሞች እንደዚህ አይነት ቆሻሻን የምንሰራ አይደለንም ለማለት ፈልጌ ነው። ወደ ኋላ ሊመልሳቸው ቅድም በተናገረው ላይ መካ መዲና ላይ አይፈቀድም ብሏል። መካ የሙስሊሞች ሀገር ናት። ሳውዲ የሙስሊሞች ሀገር ናት። 100% ሙስሊሞች ናቸው። አንሰጥም ማለት የሚችላሉ እንሰጣለን ማለት የሚችላሉ የራሳቸው መብት ነው ይሄ። ወደ ኢትዮጵያ ቢመጣ አንድ ሰው መከልከል የማይችልም መስጣት የማይችልም ራሱ ትክክለኛ ህግ ቢኖር ፍትሃዊ መንግስት ቢኖር አክሱም ላይ መስጂድ ከመሰራት ወደ ኋላ የሚል ነገር የለም። አክሱም ላይ ሙስሊሞች አሉ ራሱም ተናግሯል። በቤት ውስጥ ላይ ይስከዷ እንደዚህ ከሆነ ብሎ ነው የተናገረው።
ይሄ ያው ሰይጣናዊ አስተሳሰብ ነው ራሱ ማለት ነው። አልጨረስኩም። በዚህ ባይብል ላይ አለ አንድ እርኩስ ነው ያልኩትን አነባለሁ ኢንሻአላህ። ከፈለጋችሁ 80 ዱም አለ ከሱ ምን እናመጣለን። ይሄው 66 ማለ 73 ማለ ምንም ጣጣ የለም። ይሄ አስቸግረው ራሱ ምን ለማለት ነው የፈለኩት? ሳውዲ ሙሉ በሙሉ የሙስሊም ሀገር ናት። ኢትዮጵያ ደግሞ ይሁሉም ናት። እንደዛ ከሆነ ስልጤ አክሱም ላይ እንኳን አክሱም ተወላጅ የሆነ ሙስሊም አለ እንዳለው አሁን ሳይሆን እስልምና ኢትዮጵያ ገባ፣ የእስልምና አስተምህሮ ኢትዮጵያ ገባ፣ ሰሃቦች ወደ ኢትዮጵያ ተሰደዱ በተባለ ቃል ሀብሎ የጀመረ እስልምና አክሱም ውስጥ ላይ አሁንም አለ። ግልጽ ነው ማለት ነው። ነገር ግን ኢትዮጵያ ውስጥ ላይ ሆኖ ከናካቴው ክርስትና የሌለበት ሀገር የለም ወይ? እና አፋርን ብንወስድ፣ ሶማሌን ብንወስድ፣ እንደውም ሌላ ነገር ይቅርና ስልጤን ብንወስድ፣ ስልጤ ውስጥ ላይ የተሰራው መስጂድ ማለት ቤተክርስቲያን ብዙ ቦታ ላይ ተሰርተዋል፣ በአይኔም አይቻለሁ ማለት ነው። ይሄ የተሰራው ቤተክርስቲያን የማን ነገር ስለሆነች ነው? መቶ በመቶ ሙስሊም ነው ስልጤ። ነገር ግን ለመጤዎቹ እንኳን ስልጤዎች ፈቅዶ ሰርቶ እየኖሩ ነው። አክሱም ላይ አለ ሙስሊሞች። ነገር ግን ሙስሊሞችን እንደ መጤነት ቆጥሮ በራሳቸው ሀገር ላይ መስጂድ እንዳሰሩ፣ በራሳቸው ሀገር ላይ ከሞታቸው አትቀበሩ፣ በራሳቸው ሀገር ላይ እንደፈለጋቸው አትሆኑ በማለት የሚናገሩት ንግግር ምንኛ የሚያስጠላ ነው። ሌላ ደግሞ ያው ኑዛዜ እየተናገረ የነበረው ስለ እንትን ነው ምንድን ነው ስለ ሌላ ብለው እንደሚያከብሯት በሙሉ እዚች ቦታ ላይ እንዲሰራ አንፈልግም። ገብቷል? የእኛም የክብራችን መገለጫ የተቀደሰው ቦታ መገለጫ የተቀደሰው ቦታ መቀመጫ ነች፣ የተቀደሰው ቦታ መቀመጫ ነች። ስለዚህ የተቀደሰው ቦታ መቀመጫ ከሆነች እኛ ደግሞ የተቀደሰውን ቦታችን እንዲረክስብን አንፈልግም። እንዲረክስብን ብለው የተናገረው ይሄን ነው የተናገረው የፈለኩት። እዚህ ጋር አንድ እስኪ ከመርከስም ውጪ መጀመሪያ ይህን ማጽዳት ይችላል ያልኩት በዚህ ላይ እንምጣ ካል ብዙ ነገሮች አሉ፣ ራሱ ብዙ ቃላቶች አሉ። ከሚያረክሱትና ሀገርን ከሚያጠፉት አንድ ልብ ሊል የሚገባ ክርስቲያን እዚህ ውስጥ ላይ ልጅ ለአባቱ የማያነብ አባት ለታና ለህፃኑ የማያነብ ጥቅሶች አሉ። ማርከስ ከተባለማ ቁርአን እንደዚህ አይነት ተደከሰ አይደለም። አልሐምዱሊላህ ያላህ ቃል። ምናልባት ዝሙትን ማስፋፋት ማርከስ ነው የሚል ከሆነ ቁጥር 1 ከዚህ ውስጥ ነው ማስወገድ አለባችሁት። ከዚህ ውስጥ እናንተ ማስወገድ አለባችሁ። መጀመሪያ ምኑን የሚያረክሱንና ሰውን ወደ ዝሙት የሚያገፋፉ ጥቅሶችን ማህልየ ማህልየ ዘሰለሞን 7ቱን የሚያራፍ ሙሉ በሙሉ ማውጣት አለባችሁ። አውጣችሁ ማቃጠል አለባችሁ። እንደዛ ከሆነ ግን እስላም ስለ እንደዚህ አይነት የረከሰ ሳይሆን እስላም አስተምህሮቱም ንጹህ ነው፣ ተከታዮቹም ንጹሆች ናቸው። ሴት ልጅ ሱሪ ትልበስ እንደፈለገች ትሁን የሚል ሃይማኖት አይደለም ያለው። አንድ ለአንድ ሆናችሁ ኩዌር አገልግሉ የሚባል ሃይማኖት አይደለም ያለው። አንድ ለአንድ ሆናችሁ ቸርች ላይ ተኙ ከወንድና ከሴት የሚባል ሃይማኖት አይደለም ያለው። ለኛ የጸደ ነው ያለው ማለት ነው። ሴት እንደ ሴትነቷ ክብሯ የተጠበቀች ንጹህ ነች። ወንድ እንደ ወንድነቱ ክብሩን የተጠበቀ ንጹህ ነው ራሱ ማለት ነው። ሙስሊም ከሆነ ነው ይላል ቁርአን። ሙስሊም የሚባለው ደግሞ ለአላህ ስብሐት ታዛዥ የሆነ ማለት ነው። ስለዛ ከዚህ ውስጥ ላይ መጀመሪያ ማስወገድ አለባችሁ። እና ነበው እስኪ አሁን እዚህ ጋር ማይልየ ማይልየ ዘሰለሞን ምዕራፍ አንድን ራሱ ቢናነብ ምን ይላል? ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር ይላል። ወረድንልህ በአፍ መሳም ይሰማኝ፣ ፍቅሬ ከወይን ጠጅ ይልቅ እንዴት መልካም ነውና ይላል። ከወይን ጠጅ ይልቅ፣ ወይን ጠጅ ማለት እንግዲህ አስካሪ ነው። ፍቅር ማለትም ደግሞ እዚህ ውስጥ ላይ በጣም አስካሪ ነው፣ ከወይን ጠጅ የበለጠ ነው ማለት ነው። ፍቅሬ ከወይን ጠጅ ይልቅ እንዴት ያስደስታሉ፣ እንዴት መልካም ነው። ዘይት መልካም መዓዛ አለው፣ ስምህ እንደሚፈሰስ ዘይት ነው። ስለዚህ ደናግል ወደዱ ይላል። ስለዚህ ደናግል ወደዱ። ማይልየ ማይልየ ዘሰለሞን ምዕራፍ 1 ቁጥር 3 ላይ ማለት ነው። ሳበኝ ከአንተ ጋራ ከአንተ በኋላ እንሮጣለን። ንጉሱ ወደ ቤቱ
ንጉሱ ወደ ቤቱ አገባኝ። በአንተ ደስ ይለናል፣ ሐሴትም እናደርጋለን። ከወይን ጠጅ ይልቅ ፍቅርህ እንደ እናስባለን። በቅንነት ይወደዳሉ ይላል። እናንተ የእስራኤል እናንተ የኢየሩሳሌም ቆነጃጅት ሆይ፣ እኔ ጥቁር ነኝ፣ ነገር ግን ውብ ነኝ፣ እንደ ቀዳር ዱካን ነው ናቸው ይላል። እንደ ሰለሞን መጋረጃዎች ናቸው እያለ ይቀጥላል። ስለዚህ እዚህ ጋር አንድ ከሚያስተምረው ነገር ምንድን ነው? ፍቅር ተብሎ ድንግል፣ እኔ ቆንጆ ነኝ፣ እኔ እንደዚህ ነኝ እያለ ይቀጥላል። እንገልብጠው እስኪ፣ ሶስትም አራትም ቢታነቡት ይሄ ነው። እስኪ አንድ አራትንም የተወሰነን እስኪ ማህልየ ማህልየ ሰለሞን። ይሄው ይሄ ባይብል ነው እንደምታውቁት ማለት ነው። ራሱ ይታያል አይደል? ክርስቲያኖች ታውቃላችሁ መቼም ላይም ካያችሁት ማለት ነው። ማህልየ ማህልየ ዘሰለሞን ምዕራፍ 4 ላይ ቢናይ ምን ይላል? ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ። በአይንርግ መሸፈኛሽ ውስጥ ጉንጭና ውስጥ አይኖችሽ እንደ ርግቦች ናቸው። ጠጉርሽን በገላት ተራራ እንደወረደ እንደ ፍየል መንጋ ነው። ጥርሶችሽ ታጥቦ እንደተሸለቱ ሁሉም መንታ እንደወለዱ ከእነርሱ መካ እንደሌለባቸው መንጋዎች ናቸው። ከንፈሮችሽ እንደ ቀይ ሐር ፈትል ነው ናቸው ይላል። አፍሽም ያማረ ነው። በአይን እርግብ መሸፈኛሽ ውስጥ ጉንጭና ጉንጭሽ እንደተከፈሉ ሮማን ናቸው። ጅንጀና ማለት ነው። ስለዛ መጀመሪያ ይሄንን የጅንጀና ቃል መጀመሪያ ለምን አታስወግድም ከዚህ ውስጥ? ጭፈራ ቤት ቆሻሻ ነው የምትል ከሆነ ስለ እስልምና አይደለም። እስልምና እንደዚህ አይነት ነገር የሚያስተምር አይደለም። ስለ ጭፈራ ቤትም ተናግራል። አክሱም ላይ ያለ ሰው ይህንን ጭፈራ ቤት ማውጣት አለበት ብላ ተናግራል። እና ያላወቅኩን አሁን ነው የሰሙት ብላ መልሰ ደግሞ ምንድን ነው ያልከው? በዩኒቨርሲቲ በኩል እንደዚህ የሚሆን ነው ብለ እየተነተንክ ነበር። ራሱ ስለ አክሱም ቢታወቅ ኖሮ እንደዚህ አይነት ንግግርን የምትናገር አይደለም። አንተ ካፍ ያመጣውን ዝም ብለ ያሰብከውን ሴጣን ያመጣውን መርጫት እንጂ አንድ ነገር ስል በእውቀት ላይ ቆመ የምትናገረው ነገር ምንም የለም። እንዳልክ የምትባል ሰው ማለት ነው። እና ነበው እሺ፣ እና ጨረስኩም። ሁለቱ ጡቶችሽ መንታ እንደተወለዱ በሱፋባ መካከል እንደሚሰማሩ እንደ ሚዳቆ ግልግሎች ናቸው። ቀኑ እስኪነስ ጥላው እስኪያልፍ ድረስ ወደ ከርቦ ተራራ ወደ ጣኑ ኮረብታ ይሄዳለሁ። ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም። ሙሽራዬ ሆይ ከሊባኖስ ከእኔ ጋር ነይ። ከአማና ራስ፣ ከስኔር እና ከአንበሳዎች መኖሪያ፣ ከነብሮችም ተራራ ተመልከች እያለ ይቀጥላል። አልጨርስም እሱንም። ወደ ስድስት ላይ ብንሄድም አምስት ላይ ብንሄድም ይህንኑ እናገኛለን። እህቴ ሙሽራዬ ሆይ ወደ ገነት ገባው፣ ኪሩቤን ከሽቶ ጋራ ለቀሙ፣ እንጀራንም ከማር ጋራ በላው፣ የወይን ጠጅ ከወተት ጋራ ጠጠው። ባልንጀሮቼ ሆይ ብሉ፣ ወዳጄ ሆይ ጠጪ፣ እስኪትረኬ ድረስ ጠጪ። እኔ ተኝቼ ያለው ልቤ ግን ነቅቷል፣ የውዴ ቃል ነው እርሱ ደጄን ይመታል። እህቴ ወዳጄ ራግብም መደምደማይ ሆይ በራሴ ጥላ በቅንዶሎኒያም የሌሊት ነጠብጣብ ሞልቶበታልና ኪፈችኝ ቀሚሴ ኪፈችልኝ አለ። ከዛ ምን አለ? ቀሚሴን አወለቅኩ እንዴት እለብሳለሁ እያለ ይቀጥላል። ማህልየ ማህልየ ዘሰለሞን ምዕራፍ 5 አንቀጽ ከአንድ እስከ አምስት ባለ ማየት ትችላላችሁ። ከላይ ምንድነው ያለው? እኔ ግን ተኝቻለሁ ልቤ ግን ነቅቷል አለ። ወረድ ብለን ስናነበውን ምን ይላል? ቀሚሴን አወለቅኩ እንዴት እለብሳለሁ እያለ ይናገራል። ታዲያ ይሄን እናንተ መጀመሪያ ይሄን ሳታነሱት ይሄና መጠጥ ቤት እንኳን የተሻለ ነው ራሱ ማለት ከዚህ። ይሄ አንደኛ ሃይማኖት የተባለ ያ ደግሞ ከሃይማኖት ውጭ የሆነ ነው ራሱ። ይሄንን አንድ ሰው ሳያጠፋ ሳያወጣ ስለ መጠጥ ቤት ማውራቱ ምን ጥቅም አለ? ራሱ መጀመሪያ ይህንን እርኩስ የሆኑ ቃላቶችን ከባይብል ማውጣት አለ። አለፍ በለፍ እያልኩ ነው እያነበብኩ ያለሁት፣ ምክንያቱም ሰዓት መፍጃት ምንም ፋይዳ ስለሌለ። አልጨረስኩም ግን ብዙ ነው ያለው። እስኪ ሰባትም ላይ እንየው፣ ስድስትም ላይ ማንበብ ትችላላችሁ ክርስቲያኖች፣ ባይብል ካላችሁ ማለት ነው። ማህልየ ማህልየ ዘሰለሞን ምዕራፍ 7 ከቁጥር 1 አንቺ ሱላማጢስ ሆይ ተመለሺ ተመለሺ፣ እናይዝ ዘንድ ተመለሺ ተመለሺ። በሱላማጢስ ምን ታያላችሁ? እርሷም እንደ ማህልየም ዘፈን ናት። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በእንጥረኛ እጅ እንደተሰሩ እንደ እንቁዎች ይመስላሉ ይላል። ተመልከቱ እንግዲህ ዳሌዎችሽ እያለ እየተናገረ መቼም ፈጣሪ ለአንድ ሴት ዳሌዎችሽ እያለ እያወደሰ ነው ብዬ አልናገርም፣ እንደናንተ እርኩስ ስላልሆንኩ ማለት ነው። እንደናንተ ተራ ተሳስብን ስለማላስብ
ቁርአን ውስጥ ላይ ቢኖር እስካሁን ምን አይል በዘለፋችሁት ነበር እንደዚህ? አልሐምዱሊላህ ቁርአን ከዚህ አይነት የጸደ ነው። 100% ያላህ ቃል ነው። ለክ ባለፈው እንትና መንፈስ እንዳለው ያህያ ቃል የሰይጣን ቃል የተጨመረበት አይደለም። አልሐምዱሊላህ ቁርአን ማለት የተጸደ ነው። ግራጋብና የነቢያት ቃላቶች ከአባቶቻችን የወረስነው ታሪክ ተብሎ የተጻፈ አይደለም። ማነቱ የማይታወቁት 42 ተብሎ ቁጭ ተብሎ ሌሎች ሰዎች የተረከ ታሪክ አይደለም። ቁርአን ሙሉ በሙሉ ያላህ ቃል እንደመሆኑ መጠን አላህ ስብሐ ቅዱስ ነው ፈጣሪ ማለት። እግዚአብሔር ቅዱስ ነው አይደለም? ስለዚህ አምላካችን አላህ ስብሐ ቅዱስ ነው፣ ሰላም ነው። ሰላምን የሚያስተምር ቅዱስናን የሚያስተምር ነው። ስለዚህ መጀመሪያ ይሄን ማውጣት አለባችሁ ለማለት ፈልጌ ነው። አልጨረስኩም ነገር ይሄን ትንሽ ትንሽ ነው ያነበብኩአለሁ፣ ይቅርታ ያደርጋችሁ። እሺ ዳለዎችሽ በአንጠረኛ እጅ እንደተሰሩ እንደ እንቆች ይመስላሉ። እምብርትሽ የወይን ጠጅ እንደማጎድልበት እንደ ተነጠጠ ጽዋ ነው። ሆድሽ እንደ ስንዴ ክምር ነው፣ ክምር በአበባ እንደታጠራ ነው ይላል። ሆድሽ እንደ ስንዴ ክምር በአበባ እንደታጠራ ነው። እኔ ምን ለማለት እንደተፈለገ አላውቅም ራሱ ማለት ነው። እና ይሄን እንደው አንድ ሰው ለራሱ ምስቱ እንኳን በድብቅ የሚጠቀማትን አደባባይ ላይ ወጥቶ ሳይሆን በድብቅ ማንበብ ካለበት መናገር ካለበት መጠቀም የሚችለውን ይሄንን አውጥቶ ህዝቡ ይማር ምእመናኑ ይማር ተብሎ የተጻፈ ነው። ሴት ልጅን ወስተህ ከተጠቀመው ድንግልና ካጠፋት በአምሳ ብር እንደፈለግ አድርግ የሚባል ነው። እንደናንተ ለመናገር ቢፈልግ ኖሮ በዚህ ባይብል ብዙ ነገርን ባልኩ ነበር፣ ብዙ ነገርን በተናገርኩ ነበር። ነገር ግን ራሳችን ቆም ብላችሁ ልታስቡትና ስለ ባይብል ልታጠኑት ይገባል። ከስድብ ነፃ ሆናችሁ ማለት ነው። ይሄ እያነበብኩ ካለት ባይብላችሁን ይኸው እንኳን ስልኬ ላይም አይደለም እንድታምኑት ባይብልን ነው ይዤ እያነበብኩ ያለሁት። ሰማናዱም ሲያስፈልግ ሰማናዱ ቤት ላለ እሱን ከፍቼ እንደዚህ እያያችሁት በፊት ያነባለሁ። እሺ እንደ አንገትሽ እንደዚህ ሆን ጥርስ ግንብ ነው ይላል። አንገትሽ እንደዚህ ሆን ጥርስ ግንብ ነው። አይኖችሽም በሐሴብ ውስጥ በባትራ በር አጠገብ እንደ ውሃ ኩሬዎች ናቸው። አፍንጫሽ ወደ ዲማስቆ አፍዛዥ እንደሚመለከት እንደ ሊባኖስ ግንብ ይኖራል። ራስሽ እንደ ቀርሜሎስ ተራራ በላይሽ ነው ይላል። የራስሽም ጠጉር እንደ ሐምራዊ ሐር ነው። ንጉስሽ በሽሩባ ታስሯል። ወዳጄ ሆይ እንዴት የተዋብሽ ነሽ! እንዴትስ ደስ ታሰኛለሽ! ይህ ቁመታሽ የዘንባባ ዛፍ ይመስላል፣ ጡቶችሽም የወይን ዘለላ ይመስላል። ወደ ዘንባባም ዛፍ እወጣለሁ፣ ጫፎችንም ይይዛለሁ አልኩ። ጡቶችሽ እንደ ወይን ዘለላ የአፍንጫሽ ሽቶ እንደ እንኩይ ናቸው ይላል። ጎሮሮሽ ለወዳጅ እየጣፈጠ እንደሚመገብ ነው እንደምግብ የተኞች ከንፈሮች ያናግራል ይላል። እንደምግብ የተኞች ክፍር ከንፈሮችን ያናግራል፣ ያናግር ዘንዳ እንደሚያደርግ ነው ይላል። እያለ ይቀጥላል ራሱ ማለት ነው። እንደ ማለፊያ የወይን ጠጅ ነው። እኔ የውዴ ነኝ፣ የእርሱ ምኞቴ ወደ እኔ ነው። ውዴ ሆይ ና ወደ መስክ እንውጣ፣ በመንደሮች እንደር፣ ወደ ወይን ቦታ ማልደን እንሄድ። ወይኑ አብቦ አበባውን ፍሬውን አንዠርግጎ ሮማንን አፍርቶ እንዲሆን እናይ በዛ ውዴን እሰጣለሁ እያለች ትቀጥላለች ማለት ነው። ብዙ ነው ብቻ ብዙ ነው። በጣም ረዥም ነው። እዚህ ጋር ራሱ ማለት ነው ግማሽ ልክ አለ በአንድ በኩል ማለት ነው። ግማሽ ጨርሻለሁ። በዛም ውዴን እሰጣለሁ ይላል። ትርንጎ መዓዛ ሰጡ መልካሞች ፍሬዎች ሁሉ አሮጌውን ከአዲስ ጋራ በደጆች አሉ ይላል። በደጃችን አሉ ውዴ ሆይ ይላል። ሁሉንም ለአንተ ጠበቅሁልህ እያለ ይቀጥላል ማለት ነው። ስምንትን የሚታናቡት ይሄ ነው። ማይርዬ ሰባት ነው አልኩ፣ ቅድም መሰረት ነው ስምንት ነው ማለት ነው ራሱ። እሺ
ይሄንን ይመስላል ባይብል የተባለው ማለት ነው። ቀድም ያ ሲላንትን ያወራ ነበር። ምንድነው ይሄ ሙስሊሞች አይክስ ነው ማለት ነው። ሲለመጣው ለተ ራሱ ያወራ ነው። አይ ጭፈራ ቤት ምናምን ላልከው ነገር አሁን እዛ አክሱም ላይ ምን ተሰርቷል? ዩኒቨርሲቲ ተሰርቷል። አዎ ዩኒቨርሲቲ ተሰርቶ በየቦታው ቱሪዝም የሚበክለው አንደኛው ነገር በየዩኒቨርሲቲዎች አካባቢ የሚከፈቱ ጭፈራ ቤቶች ናቸው። አይ ወንድ ቅድም እንደ መግባ ስንሰማ ምንድነው ያለው? እኔ አላወቅኩም ብሎ ነበር። አላወቅኩም አሁን መስማቴ ነው ብሎ ተናግሮ ነበር። አሁን ደግሞ እዚህ ጋር ሲተርክ ምን ይላል? በየዩኒቨርሲቲዎች እያለ ይናገራል ማለት ነው። እሺ እንቀጥለው። ጎንደርም አለ በየቦታው በቃ ቱሪዝም የበከለ ጭፈራ ቤት። አዎ ጭፈራ ቤት ከዩኒቨርሲቲ ጎን ለጎን የታዘዘላቸው ነው የሚመስል። በቃ የታዘዘላቸው ይመስል ጭፈራ ቤት፣ መቃሚያ ቤት፣ ማጨሳ ቤት አለ ዩኒቨርሲቲ ጎን ለጎን ማለት። የአክሱም ህዝብ በሃይማኖቱ በሀገሩ በባህሉ የማይደራደር ነው። ስለዚህ የአክሱም ህዝብ ይሄን ጭፈራ ቤት መዝጋት የእሱ ግዴታ ነው። መንግስት ይሄን ሊያስቆመች ስለ መንግስት በማራቱ ከማራቱ በፊት እሱም እንደ አንድ ሃይማኖት አባት ተብለዋል አይደል? እስኪ ያውጣው እንደዚህ አይነት ነገሮችን ከባይብል አውጥቶ ያቃጥል። እስኪ ያውጣው ራሱ መቼም እየበረዛችሁ የላችሁትን 1968 1988 1999 እያላችሁ 97 2000 እያላችሁ እንደምትቀይሩት ሁሉ እስኪ ያውጡት እንደዚህ አይነት ነገሮችን። መጀመር ከራስ ጀምር፣ ከራስ ከሃይማኖት መጻፍ ጀምር። እስኪ ስለ መጠጥ ቤት ከማ እኔ መጠጥ ቤትን እየደገፍኩ አይደለም። ስለመጠጥ ቤት ከማውራት በፊት አንድ ሰው መጥቶ ባይብል ራሱ ፈቅዷል ምን ትልምን ልትል ነው? ኢየሱስ ወደ ውሃን ወደ ወይን ጠጅ ቀይሯል ብያለሁ። ስለ ሆድ በሽታ ይጠጡ ብለዋል ጳውሎስ። ለድሆች ስጡ ብለዋል ምሳሌ። ራሱን ለማጥፋት ለተቃረበ ሰዎች ሁሉ ስጥ ብለዋል። ስለ ዛምቶ ከባይብል ቢሰጥስ? ዝሙትንም ብትል ራሱ ዝሙትን ራሱ ግልጽ ነው። አባት በገዛ ልጆቹ ዝሙት ሰርተዋል። የቲም ቦታ ላይ እግዚአብሔር ይህ ስህተት ነው አላለም። እንደ ቅዱስ ቃል ተለጥፏል ራሱ ሎጤ በገዛ ልጆቹ እንዲያደረጋ ተኛ እየምለውን ማለት ነው። እሱን ማንበብ ይቻላል ራሱ ቀላል ነው። የሉጤ ሁለት ልጆች ነበሩ። በዘፍጥረት ምዕራፍ 19 ቁጥር 31 ላይ ታላቂቷም ታናሽቷን አለች ይላል። አባታችን ሸምግለዋል፣ በምድርም ሁሉ እንዳለ ልማድ ሊገናኝ የሚችል ሰው ከምድር ላይ የለም። ነይ አባታችን የወይን ጠጅ እናጠጣ፣ ከእርሱ ጋራ እንተኛ፣ ከአባታችን ዘር እናስቀራ አለች ይላል። እንግዲህ ዘር ለማስቀራት ብሎ ልጅ በአባቱ ላይ ዝሙት መስራት ማለት አባት በልጅ ዝሙት መስራት ማለት ነው። ይቀጥላል 33 ላይ 1933 ዘፍጥረት ምዕራፍ 19 ቁጥር 33 ላይ ይቀጥላል። ምን ይላል? በዛችን ሌሊት አባታቸው የወይን ጠጅ አጠጡት ይላል። ታላቂቷ ገባች፣ ከአባቷ ጋር ተኛች፣ እርሷም ስትተኛ ስትነሳ አላወቀም ነበር ይላል። አላወቀም ስትተኛም ስትነሳም። አጠጥቶ አስክሮታል። የኢየሱስ ሰራ የሚባለው ኑሄንን በማንቋሸሽ ደረጃ ኑሄ ገበሬ መሆን ጀመረ፣ የወይን ጠጅን ጠጣ፣ ራቁት ሆኖ ድንኳን ውስጥ ላይ ተቀመጠ ብሎ እንደሚያቀበጥሩት ማለት ነው። ዳዊት አንድ ሴትን አየ፣ አይቶ ተቀበለ፣ ዝሙት ሰራ እንደሚሉት ማለት ነው። እንደዚህ አይነት ነገር ሰለሞን 1000 ሚስቶችን አገባ፣ ከዛ ሚስቱ ጣዖት አምላክ ሆነ። ጣዖት አምላክም ሆኖ ማህልየና መክበብን ዘሰለሞን ማህልየና መክበብን ምሳሌን ጻፈ፣ ከእግዚአብሔር ወርዶ ነበረ ብሎ እንደሚያቀባጥሩት ማለት ነው። ግን እስላም ውስጥ ላይ እንደዚህ ነገር የተከበረ ነገር ነው ያለው። እነ ዳዊት ማለት ከባድ ቦታ የተሰጣቸው ናቸው። እነ አብርሃም ማለት ከባድ ቦታ የተሰጣቸው ናቸው። ኑህ ማለት እንዲሁም ደግሞ አይደለም መጠጥ ግርና ዞሮ የማያይ ነው። አንድ ነቢይ ከተባለ ኃጢአትን ያውቀዋል። የዝሙት ቅጣቱ ምን እንደሆነ ዝሙት መጨረሻ ላይ ምን እንደሚያዳስ ጨርሶ ያውቃል። ከጭፍራዎች በላይ የሚያውቅ ነው ራሱ። ስለሚያውቅም አንድ ሰው ኃጢአተኛ የሆነ አይደለም ፈጣሪ የሚልከው ወይም ኃጢአትን የሚሰራ ድንበርን የሚያል የፈጣሪ ትእዛዝ የሚጥስ አይደለም ነቢይ አድርጎ የሚሰጠው። እንደዚህ አይነት የወረደ ነው የዝቅ ቅጣት ሳሰብ ቆናንስ የለውም የጸደ ነው አልሐምዱሊላህ።
እንየው እስኪ እዚህ ጋር በዛችን ሌሊት አባታቸው የወይን ጠጅ አጠጡት ይላል። ታላቂቱ አገበች ከአባቷም ጋር ተኘች፣ እርሱም ስትተኛ ስትነሳ አላወቀም። በነገው ታላቂቱ ታናሽቱን አለችው፣ እነሆ ትናንት ከአባቴ ጋር ተኘው፣ ዛሬ ሌሊት ደግሞ የወይን ጠጅ እናጠጣና እናጠጣው፣ አንቺን ግብና ከእርሱ ጋር ተኚ። ምን ሆኚ? ከእርሱ ጋር ተኚ። አንቺ ግብና ከእርሱ ጋር ተኚ፣ ከአባታችን ዘር እናስቀራ አለችው ማለት ነው። አባታቸውንም በዛ ሌሊት የወይን ጠጅ ደግሞ የወይን ጠጅ አጠጡት። ታናሽቷን ገብታ ከእርሱ ጋር ተኛች፣ እርሱም ስትተኛና ስትነሳ አላወቀም። የሉጤ ሁለት ሚስቶች የሉጤ ሁለት ልጆች ሁለቱም ሴቶች ይላል የሞ ለሉጤም ሁለት ሴቶች ልጆች ከአባታቸው ጸነሱ ይላል። ምን አደረጉ? ከአባታቸው ጸነሱ። እንደዛ ከሆነ አባት በገዛ ልጆቹ እየጸነሰ እኔ የፈለኩትን ዝሙት ለማስራት ምንድን ነው የሚከለክለኝ? ምክንያቱም የሉጤ ልጆች ከአባታቸው መጸነሳቸው ጥፋት አድርጎ አልቆጠረም። ራሱ ስህተት ነው አላለው። ለምን እንዲያደረግ አላለው። ዝሙት ሰረ ከተባለው ድም የዝሙት አደጋ ምንድነው? መጨረሻው ክፋት ነው ራሱ። እንደዛ ከሆነ የት ቦታ ነው ከኦሪት ዘፍጥረት እስከ ራዕይ ድረስ ሉጤ አንተ በገዛ ልጆች ዝሙት በመስራቱ መጠጤ በመጠጣቱ ስህተት ነው ያለው? የቱ ጋር ነው? ኑሄ ጠጣ ተብሏል። ኑሄ አንተ ጋር አንተ መጠጥ በመጣት ስህተት ነው፣ ይሄን መስራት ተገቢ አይደለም ያለው የቱ ጋር ነው? ከሌለ ደግሞ አይ የለም፣ ነገር ግን እነሱ መጠጥ በመጠጣታቸው ሉጤ በገዛ ልጆቹ ዝሙት በመስራቱ ኃጢአተኛ ነው የምትሉት ከሆናችሁ፣ እግዚአብሔር አልፈቀደ የምትሉት ከሆናችሁ ኦልሬዲ እግዚአብሔር ካልፈቀደ አልፈቀድኩም ብለው መጽሐፍ ቅዱስ ላይ ካልተናገረ አንዳንድ ወንጀሎችን አይቶ ዝም ይላል ማለት ነው፣ ይተባበራል ማለት ነው። እንደዛ ካልሆነ ስለዛ እንደዚህ አይነት ነገር አይደለም ያለው። ቄሶች ይህንን ይዞት ነው ደፈሩ እንደዚህ ያደረጉ እያለ ቅድም እየተናገረ የነበሩ ሰምታቸዋል። አሁንም እንደዚህ መጠጥ ምናምን እንደዚህ ለመጠጥ ራሳቸውን ነፍሳቸውን የሚሸጡት ለዛም ነው። አንድ ቄስ ከተባለ ቤት ውስጥ ምንድን ነው ቤተክርስቲያን ላይ ሰክሮ ነው የሚመጣው። ለሱ የንስሐ አባት ከተባለ ኦልሬዲ በጥንቃቄ እሱ ንስሐን ተናዛ ቶሎ ለመስማት የግድ ለሱ ጠላ ይዘ መሄድ አለብ፣ ዳቦ ይዘ መሄድ አለብ። ካልሆነ ደግሞ አንተን እንደ ሙስና ስለሚሰራ አንተን አያዩም። ራሱ የንስሐ አባት ተብሎ ንስሐን የሚታይ ወይም ኃጢአትን የምትናዘዝበትን እንኳን ያንን ለመስማት ጠላ መስጠት አለበት። ጭርሼ ነው የሚያውቀው ራሱ ማለት ነው። ዛሬ አዲስ የሚሆንብኝ ነገር ምንም የለው። ነገር ግን እስላም እንደዚህ አይነት ነገር አይደለም። ኃጢአት ለአላህ ነው የሚነገረው፣ ለአንድ አምላካችን አላህ ስብሐነ ወተዓላ ነው። ኃጢአትን መሻር ለሚችለው ነው። በአላህና በእኛ መካከል አንድም አይነት ሰው የለም እክሌ እክሌ ብለን የምንጠጋበት። ቀጥታ ይሰማል አላህ ስብሐነ ወተዓላ። ሄሎ ኢየሱስ ብለናል እያላቸው አልነበራቸው? እኛ ሄሎ አይደለም ሄሎ በሰላታችን አላህ ስብሐነ ወተዓላ ይሰማል ይቀበላል። አንድ ሰው ተወብቶ ንስሐ ገብቶ ወደ አላህ ከተመለሰ አላህ ስብሐነ ወተዓላ እረድልኝ ጠላም አላህ ስብሐነ ወተዓላ ጥራት ይገባ። ከእንደዚህ አይነት ነገር እናንተ ኃጢአታችሁን እንኳን ተናዛችሁ ያንን ኃጢአት ለመስማት ያ ቄስ የግድ መስከር አለበት። ጠላን መጠጣ ጠላን መስጣት አለባችሁ። በሙስና ነው እንደዚህ አይነት የረከሰ አይደለም ያለው ማለት ነው። ራሱን ስናገር እዛ ቤተክርስቲያን ውስጥ ላይ ለጥቅም ብሎ የሚኖሩት አሉ ምናምን ብሎ ይናገራል። ቦታ ስላለ ያቺ ቦታ ስለሆነ የአክሱም ሰዎች አዎ፣ ተማሪው እዛ ቦታ ቢሄደው ሊቀደስና ሊማር ነው እንጂ የተቀደሰችውን ቦታ ሊያበላሽ አይደለም። ገብቷል? ሊጨፍር አይደለም እዛ ሚሄደው። ይሄ ስትረስ ምናምን ምናምን ይባል ነው ስማ ወርክ እንደዚህ ነው። እዚህ ጋር ግን አንድ የአሴት ሰብ ንፈልገው ጭፈራ ቤቶቹ ሳይዘጉ መስጊድ አይሰራ ማለት ለእኔ ፌር አይደለም። እዚህ ጋር ስማ፣ ጭፈራ ቤት እያለ ጭፈራ ቤት እየሰራ እዚህ ጋር መስጊድ አይሰራ ማለት ለእኔ ፌር አይደለም። አቁ ለመናገር ትክክል አይደለም። ግን ጭፈራ ቤቱን ከተዘጋ በኋላ እሱ እዛ ያሉ ሰዎች መነጋገር አለባቸው። ይህ ጭፈራ ቤት አሁን ያ አክሱም ሲሆን 2000 ዓመት አልፏል። ብዙ ታሪክ ያለባት ሀገር ነች። ብዙ ነገር አለባት። ዩኒቨርሲቲው የመጣ መቼ ነው? ዩኒቨርሲቲው የመጣ አሁን ገብቷል። ዩኒቨርሲቲው የመጣ አሁን ቅርብ 10 ዓመት ምናምን። ይሄ ደግሞ ጭፈራ ቤትም እስከዛ ጊዜ ድረስ አክሱም ውስጥ አልነበረም። ምክንያቱም አገሩ፣ ህዝቡ፣ መንግስቱም እዛ አካባቢ ያለው ለሃይማኖቱ፣ ለሀገሩ ቤት ተቀን የሚሰራ በቃ በጎና ጨዋ ህዝብ። ስለዚህ ጭፈራ ቤት የሚባል ነገር አልነበረም። ጭፈራ ቤት የሚባል አልነበረም። ምንድን የሆነው ጭፈራ ቤት የመጣው ዩኒቨርሲቲው ከመጣ በኋላ። አሁንም ደግሞ መስጊድ እያለ ማለት ጭፈራ ቤት እያለ መስጊድ አይሰራም የሚለው ነገር የምትጠይቀኝ ነገር መስጊዱ ጭፈራ ቤቱ የመጣ አሁን ነው። ስለዚህ ይሄ ጭፈራ ቤት ደግሞ ህዝቡ ምዕመኑ ተረባርቦ ማፍረስ ይችላል፣ ማጥፋት ይችላል። እንደ ሃይማኖት ሁለተኛ ጭፈራ ቤት እንደ ኢትዮጵያዊነት
ሁለተኛ ጭፈራ ቤትስ አሁን ያነበብኩት እሱን ማን ነው ያፈርሰው? እናንተ አይደለም የምታፈርሱት? ታፈርሱታ መጀመሪያ እሱን ጭምር። ከዛ በኋላ ያለውን ነገር መናገር ይቻላል። ነገር ግን አክሱም ላይ እንደዚህ አይሰራማል። ይሄ ሌላ ነገር ነው። ይሰራል ታያላችሁ ኢንሻአላ። ምክንያቱም ኢትዮጵያ ማለት የሁሉም የሙስሊምና የክርስቲያን እንጂ የክርስቲያን አይደለችም ራሱ። አንተ ሞንክ እኔ የሚያመልከው አምላካችን አላህ ስብሐ ወተዓላ የኔ ሃይማኖት ከአላህ በላይ የተሰጠ ነው። ያንተ ደግሞ ከእስራኤል ነው የገባ ነው ወይም ከውሃ የምታገኘው ነው ከዚህ ማለት ነው። እንደ ቅድስና እንዳሰርቱ ቃል መገኛ አክሱም ህዝቡ ኋላ ብዙ አጋጣሚ ማስተላለፍ የሚፈልገው ለአክሱም ህዝብ እናንተ ይህን ቦታ ጭፈራ ቤቱ ማጥፋት አቱም ያቺ ቦታ የተቀደሰች ቦታ ነች። እኔም ለአንተና ለክርስቲያኖች ወይም አንተን መሰል ለሆኑ ሰዎች እኔም ቅድና ቅድም ያነበብኩትን የባይብል ጥቅሶችን ማፍረስ አለባቸው። ተገቢ አይደለም። እመኑኝ፣ እኔ ቅድም ማህል ኢየሱስ ሰለሞንን ብዙ ክርስቲያኖችን ተገናኝቻለሁ። ስራዬም ስለሆነ ዘርፌም ስለሆነ ማለት ነው። ነገር ግን ሲጠይቅ ምንድን ነው የሚሉት? ይህንን አንተ አሁን ለምሳሌ ልጅ ነህ፣ በአባት ፊት ታነባለህ ሲል ወላ አላነብም ያሉት አሉ። በፍጹም አላነብም ያሉት ማለት ነው። በፍጹም አላነብም ብሎ የተናገሩት አሉ ማለት ነው። እንደዚህ አይነት እስላም ማለት እንደዚህ አይነት የውረዳ አስተሳሰብን የሚያስብ አይደለም፣ የጸደ ነው። እናንተ እንደምትሉ ሳይሆን እንደዚህ በቅጭት ዓለም ላይ ወይም ግራ አጋቢ በሆነ ሃይማኖት ውስጥ ላይ ያለ ሁሉ ወደ ቀጥተኛና ወደ አንድ ወጥ ወደ ሆነው ሃይማኖት ኢንሻአላህ ይመጣል ራሱ ማለት ነው። ሀቅ ሁሌም የሚያስፈራ ነገር አይደለም። ይህን ነው የምላችሁ። ጨርሻለሁ። አስተያየት ካላችሁ መናገር ትችላላችሁ። እዚህ ውስጥ ላይ ያነባለሁ ማለት ነው። ያው እኔ ላስገባ እንዳለኝ ላያስገባም ስልኬ ማለት ነው። በሰሞኑ እንዲህ ብለዋል። ጨርሻለሁ። ያው ይህን ለመናገር ነበር የፈለግኩት። ኢንሻአላህ ማታ ወይም በሚዲያ ዙሪያ የሚመጣ ይሆናል ማለት ነው። ወንድማችን አብዱራሂም እያደረገ ያለው ጥረት ወይም እያደረገ ያለው መልካም ተሳትፎ መልካም ስራ ሁላችንን ልንደግፍ የሚገባ ነገር ነው። እሱን ኢንሻአላህ ወይም 8 ሰዓት 9 ሰዓት አጠር ባለመልኩ ሊመጣ ይችላል። ይሄን በግል ለመልቀቅ ስለፈለኩ ነው ማለት ነው። እሺ፣ ማን ነው ያላችሁት? እስኪ ሚዲያንና ሌሎችን በተመለከተ ኢንሻአላህ ማታ እመጣለሁ ማለት ነው። እንደዚህ ሰፊ ላላውራ ስለምችል ነው አሁን የገባሁት፣ ትርፍ ሰዓት ስለሆነ ማለት ነው። እያነበብኩ ነው። ኮሜንት መስጠት ትችላላችሁ። እሺ ክርስቲያኖች ጥያቄ አላችሁ? የፈለገ ይሳደብ፣ ተውት። ለስድብ ቦታ አለንም። የፈለገ እንደፈለገ ይበል። ዲቃላ ይበለው እንደሚሉት፣ ሀያ ይበለው እንደሚሉት፣ የሀያ ልጅ ይበለው እንደሚሉት ይበሉ፣ ምንም ችግር የለም። ምክንያቱም ለእነሱ ቦታ አለን። እሺ ሆዝኔም ሊያነብ አይደለም፣ ጨርሻለሁ። ራሱ ስራውን ጨርሻለሁ። ቁርአን 4:43 ይላል። ምን ለማለት ነው የፈለከው? ወገናችን ምን ለማለት ፈለክ? ልማዳቸውና ሱሳቸው ልብሳቸውና ምንም አልፈ ንግዛ ንግዳቸው ሞተ ያለን ወላሂ እንደፈለገ መሳደብ ይችላል። እናም ስልክ ቁጥር ሰጣለሁ። መሳደብ የምትፈልጉት ካላችሁ ጠይቁኝ በኮመንት።
እንደፈለጋችሁ መስጠት ትችላላችሁ። በጣም ነው የሚያስቀኝ እናንተ ስድብ ማለት ነው። እሺ ጥያቄ ላ እንግዲህ ነው የሚወጣ ነው ማታ ኢንሻላ ኢትዮጵያ 2:30 ወይም 2:00 አካባቢ ላይ ቆይታ ይኖረናል ማለት ነው። ሁላችንም ያው ኢንሻላ ወደ አላህ ስብሐት ላይ እንመለስ። እስልምና ምን አስተምራል በሚለው ላይ መማር አለብን ማለት ነው። እስላምን ያወቀ አይከፍርም፣ የከፈሩትን ይመልሳል እንጂ። እስላምን እየተረዳ ወደ ጨለማ አይድም፣ ጨለማ ውስጥ ያሉትን ያወጣል እንጂ ማለት ነው። እስላም ብዙ ሰዎችን ከጃህልና እና ከመሳሰሉት ነገር ነፃ ያደርጋል። እናም እግረ መንገድ ክርስቲያኖች ሆይ ቁርአንን አንብቡ፣ ባይብልን አንብቡ። በዚህ ሰዓት የሰው ልጅን ባይብል ራሱ ነው ሙስሊም እያደረገ ያለው። አንድ የሙስሊሙ አመለካከት ኢየሱስ አንድ ወጥ ነው፣ ነቢይ ነው፣ ፍጡር ነው፣ ባሪያ ነው፣ የሴት ልጅ አልተሰቀለም፣ አልተገረፈም፣ እንትናል። ወደ ባይብል ስንመጣ እርስ በራስ የሚጋጩ ቃላቶች ናቸው ያሉት። ስለዛ ክርስቲያኖች ሆይ ቁርአን ሰዓት የለም ወላሂ፣ አሁን እንዲወጣ ነው ቁርአን። ኢንሻአላህ በሌላ ሰዓት ይሁን ማለት ነው። ችግር የለም፣ ቁጥሩ መስጠት እሱ ቀላል ነው፣ እሱ አይከብድም። ምን ለማለት ነው የፈለግኩት፣ ክርስቲያኖች ወይ የረገጣችሁበት ያላችሁበት እና የምትኖሩበት ጨለማ ነው። ከጨለማ ወደ ብርሃን ለማውጣት ሞክሩ። አምላክ ሶስት ተብሎ አምላክ የለም አማልክት እንጂ፣ ሶስት ተብሎ አንድ የለም ሶስት እንጂ። እንዲሁም ደግሞ ያው ሀቅ ተብሎ ሁለት ሶስት የለም አንድ ብቻ ነው ያለው ማለት ነው። ራሳችሁ ራሱ እርስ በራሳችን ምን ብላችሁ እንደሚጠሩት ራሳችሁ ይወቁ። ስለዚህ እስላም ማለት አንድ ወጥ ሃይማኖት ነው። በአንድ ሰዓት የሚሰግድ፣ በአንድ አምላክ የሚያምን፣ በአንድ ቁርአን የሚያምን፣ በአንድ መንገድ የሚሄድ ማለት ነው። ስለዛ ከያላችሁበት ጨለማ ለማምለጥ ቁርአንን እንድታነቡት እጋብዛለሁ። አላህ ስብሐነሁ ወተዓላ እናንተንም ወደ ቀጥተኛ መንገድ እንድትመጡ ይርዳችሁ። ይቅርታ፣ እዚህ ጋር አንድ ጥያቄ ሊመልስላቸው። ማን ነው ውሸታም? ኦርቶዶክስ እንዲህ አይልም። ሲጀመር ኦርቶዶክስ ሃይማኖት ተብሎ የለም። ራሱ ከኦሪት ዘፍጥረት እስከ ራእይ ድረስ ፈልገ ካገኘ እኔ ሸምሰዲን አይደለሁም፣ ባይብል አላነበብኩም። ኦርቶዶክስ ሃይማኖት የሚል ካለ ማለት ነው። ኢየሱስ አልተናገረም፣ ሙሴ አላስተማረም፣ አብርሃም አላስተማረም፣ ይስሐቅ አላስተማረም፣ እግዚአብሔር አልተናገረም። ሀታ ጳውሎስ ራሱ አፈንጋጭ ጳውሎስ ሳውል ማለት ነው፣ እሱ ራሱ አላስተማረም። ራሱ ኦርቶዶክስ የሚለውን ያው ዝንባሌን ከመመከሰል ነው መነኮሴዎችን እና ሌሎችን በመከተል እንጂ ኢየሱስ አላስተማር የሚለው አላህ ሱብሃነሁ ወተዓላ ቁርአን ላይ። ልክ እንደዛ ያልሆነን ነገር በመከተል ጥፋት ውስጥ ላይ ያለ እንጂ ኦርቶዶክስ ተብሎ ሃይማኖት የለም። ከኦሪት ዘፍጥረት እስከ ራእይ ድረስ እኔ ባይብልን ዛሬ ማንበብ አቆማለሁ፣ አላነበብኩም ማለት ነው። ዝም ብዬ ነው የምናገረው። ኦርቶዶክስ ሃይማኖት የሚል ባይብል ውስጥ ላይ ካለ፣ ሙሴ አስተምሮ ከሆነ፣ አብርሃም አስተምሮ ከሆነ፣ ይስሐቅ አስተምሮ ከሆነ፣ ሌሎችን ነቢያቶች አስተምሮ ከሆኑ እኔ ውሸታም ነኝ። ስለዛ መጀመሪያ ባይብል ጥና ነው የሚለው ማለት ነው ወገኔ። ስለዛ ጨርሻለሁ። ሙስሊምና ሙስሊማት አላህ ይጠብቃችሁ። ክርስቲያኖችን ከያላችሁበት ጨለማ አላህ ያውጣችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።